ተናስትሊንግ ተመልካቾቻችን ዮፍታሄ ሙላቱ ገብሩ ከባስተን ማሳችስት እንደገና ደግሞ ተከታታይ ፕሮግራማችን ይዘን በመምጣት ወደ እሁድ አብረን ዛሬ ከራኪል መሰለ ጋር አብረን ቆያለን ማለት ነው። በአገራችን ያለው ሁኔታ ሁላችንም በጥሞና ምንከታተል መሆኑን እናቃለን። የኢትዮጵያ ሂዩማን ራይትስ ኮሚሽንም ደግሞ ስራው ምንድነው እንዴት ነው ተዋቀረው ምን ያደረገ ነውና የሚለውን ከውጭም ከውስጥም ያሉትን ደግሞ ተጽኖች በምን አይነት መንገድ እየተመራ እንደሚካሄድ ለማራትና ለመማር ነው ዛሬ ያለነው። እንግዲህ አብራን ራኬብ መሰላለች ሷን ራሷን ተስተዋውቅልኝ ጠይቃለሁ። ራኬብ የፍተህን ሾው ጥሪ ያቀርበሽ በዚህ ሰዓት ስለቀረብሽ በጣም እግዚአብሔር ይባርክልኝ ላለው ለማያቅሽ ሰው ማንነትሽን አንዴት ተስተዋውቅልኝ ደስ ይለኛል። እሺ፣ እኔም አመሰግናለሁ። መጀመሪያ ራሴን ከማስተዋወቄ በፊት በተለይ የክሪስማስ በዓልን ለሚያከብሩ እንኳን አደረሳችሁ ላለው ስሜ ራኬብ መሰለ ባላለሁ በሰብአዊ መብቶች በኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ነኝ በአሁኑ ሰዓት። ጥሩ፣ በጣም እናመሰግናለን። እንግዲህ የገባችሁ ያላችሁ ሰዎች አንዳንድ ጥያቄ መውሰድ የምንችልበትን መንገድ እየተቀበልን እንሄዳለን፣ አብረን እንቆያለን ማለት ነው። የተወሰነ ጥያቄዎችን ያቀረብኩትን ይዤ ይቀርባለሁ። እንዳልሽውም ለሌሎቹ ምንም ደግሞ ክሪስማስን በውጭ ለምታ አብረን ያከበርን ሰው በሙሉ ሜሪ ክሪስማስ እንኳን አደረሳችሁ። ኒው ይርም ደግሞ እየመጣ ስለሆነ ለእሱ የምትዘጋጁትም ደግሞ ሃፒ ኒው ይር በማለት እንጀምራለን ማለት ነው። ራኪ፣ መቼም ከመጀመሪያው ጥያቄ ከመሄዳችን በፊት ሰው እንዲግባ በአሁን ሰዓት በሀገራችን ያለው ሁኔታ ምን ይመስላል የሚለውን ሰው ማወቅ ይፈልጋል እና ግን እሱን ሞር ወደ ጨዋታው ወደ ዋናው ከመግባታችን በፊት ኮሚሽኑ መቼ ነው የተቋቋመው አላማውስ ምንድን ነው የሚለውን ሰው ለማያውቀው ሰው መረዳት እንዲችል በእሱ ብንጀምር። እሺ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን እንግዲህ መጀመሪያ የተቋቋመው በኢህአዴግ ኢፒአርዲኤፍ ጊዜ ህገ መንግስቱ በአዲስ መልኩ ሲወጣ ህገ መንግስቱ ውስጥ ነፃ የሰብአዊ መብት ተቋማት እንደሚቋቋም የሚገልጽ አንቀጽ ነበረ። በዛ አንቀጽ መሰረት በ2000 በፈረንጆች አቆጣጠር አዋጁ ማቋቋሚያ አዋጁ ተጸድቆ በ2005 አሁንም በፈረንጆች አቆጣጠር ተቋሙ ራሱ ስራ የጀመረበት ጊዜ ነው። ሰው 5 ዓመት በመሃል ክፍተት ነበረ። ዋና ዓላማው እንግዲህ እንደዚህ አይነት ተቋማት ብዙ አገራት አሉ። ዋና ዓላማቸው ምንድነው? ሰብአዊ መብቶችን ማስፋፋት እንዲሁም በተለያዩ መንግስታዊ ያልሆኑ ተቋማት የሰብአዊ መብት እንዲከበር የሚቆጣጠር የሚከታተል ተቋም ነው። ይሄ ተቋም በሚቋቋምበት ጊዜ ብዙ ጊዜም ጥያቄ ስለሚጠየቅ እዚህ ጋር አንድ ክሊር ማድረግ የምፈልገውም ነገር ነው። ብዙ ጊዜ መንግስት ተቋም ነው ይባላልና እንደዚህ አይነት ተቋም ብሔራዊ የሰብአዊ መብት ተቋም ሲቋቋም የመንግስት ተቋም ሆኖ ነው እንዲቋቋም የሚፈለገው። ዓላማው ምንድን ነው? የመንግስት ሰብአዊ መብትን ለማስከበር ለማስፋፋት ያለውን ኃላፊነት ያለውን ቁርጠኝነት የሚያሳይበት ተቋም ነው። ግን ኦፍኮርስ የመንግስት ተቋምም ቢሆን ነፃ ገለልተኛ ሆኖ መስራት አለበት። ተጠሪነቱም ለተወካዮች ምክር ቤት ወይም ለፓርላማው ነው። ስለዚህ የስራ አስፈጻሚው ወይ ኤግዜኪቲቭ ፓርቱ አይደለም። ከዛ ከኤግዜኪቲቭ ነፃ ሆኖ ለፓርላማው ተጠሪ ሆኖ መንቀሳቀስ ያለበት በየትኛውም አገር በዚህ መልኩ ነው አብዛኛውን ጊዜ የሚቋቋመው። ስራውንም ሲሰራ አብዛኛውን ባጀት ከመንግስት ነው መምጣት ያለበት። ምክንያቱም ያው ቁርጠኝነቱን
ሐላፊነቱን መወጣቱን የሚያሳይበት አንዱ አካሄድ ስለሆነ ነገር ግን ያው በባጀት ብዙ ጊዜ አንዳንድ ስራዎች እንዳይሰሩ ተጽዕኖ ማድረግ ስለሚቻል ማቋቋሚያ አዋጅም በዓለም አቀፍ ደረጃም እንደዚህ አይነት ተቋማትን ሬጉሌት የሚያደርግ ስታንዳርዱ ምንም እንኳን ከመንግስት ባጀት ማግኘት ቢኖርበትም በዚህ ሁኔታ ደግሞ ተጽዕኖ እንዳይደረግበት ከሌሎች ሶርሶች ባጀት መገንዘብ እንዲያሰባስብ ይፈቀድለታል። በመንግስት ያላገኘውም በሌላ ባጀት ደግሞ መንቀሳቀስ እንዲችል። ስለዚህ በዚህ መልኩ ነው ተቋሙ የተቋቋመው። ዓላማውም በዋናነት ሰብአዊ መብቶችን ማስፋፋትና ማስከበር የሚለው ነው። አሁን ባችሁለትን እሽለ ማብራሪያ እንዲሆን ተጠሪነቱ ለኢትዮጵያም ነው ከውጭስ ደግሞ ያለው አቋም እንዴት ነው? ማን ነው ስለማን ነው መልሱ የሚሰጠው? ለኢትዮጵያ መንግስት ብቻ ነው ወይስ ለኢንተርናሽናል ኮሚኒቲ ደግሞ ተጠሪነት አለው የሚለው ላይ እሱን ሰው ማብራሪያ እንዲኖረው ማለት ነው። ተጠሪነቱ ለኢትዮጵያ ፓርላማ ብቻ ነው። የኢትዮጵያ ተወካዮች ምክር ቤት ነው ተጠሪነቱ። ሪፖርት ሬጉለርሊ የሚያደርገው ባጀትን ማስፈቅዶ ባጀት የሚመድብለት ፓርላማው ነው። ግን እንዳልኩት ከሌሎች ሶርሶች ደግሞ የተቀረውን ባጀት ወይም የሚያስፈልገውን ተጨማሪ ገንዘብ ማሰባሰብ ይችላል። ተመሳሳይ የሆኑ ተቋማት ኔትወርክ ያቋቁማሉ። አሁን ለምሳሌ የአፍሪካ የናሽናል ሂውማን ራይትስ ኢንስቲትዩት ናንድሪ ብለን በአክሮኒም የምንጠራው ኔትወርክ አለ። በዓለም አቀፍ ደግሞ ጋንድሪ የምንለው ወይም ግሎባል አላያንስ ኦፍ ናሽናል ሂውማን ራይትስ ኢንስቲትዩሽን የሚል ኔትወርክ አለ። እነዚህ ኔትወርኮች የናሽናል ሂውማን ራይትስ ኢንስቲትዩሽንን አሰራር የሚከታተሉ፣ ሬጉሌት የሚያደርጉ፣ ለኤክስፒሪየንስ ሼሪንግ ለልምድ ልውውጥ እየተገናኙ ስራቸውን የሚያጠናክሩበት በዓለም አቀፍ ደረጃ ተጽዕኖ ለማድረግ የሚሞክሩበት ኔትወርኮች ናቸው እንጂ ተጠሪነቱ ለቅድም እንዳልኩት በዋናነት በብሔራዊ ደረጃ ሰብአዊ መብት መከበር አለበት መስፋፋት አለበት የሚለውን ሬጉሌት የሚያደርግ ስለሆነ ተጠሪነቱ ለከፍተኛው ሌጅስሌቲቭ ቦዲ የሚባለው ፓርላማው ነው። ጥሩ። እንግዲህ እንደምናውቀው ሁላችንም የሀገራችን ሁኔታ በጣም ከባድ ሰዓት ነው ያለንበት ሁኔታ እና የዚህም ኮሚሽንም አስፈላጊነቱ በሀገራችን ባለው ሁኔታ ላይ ምን ያህል አስፈላጊነት አለውስ? ስራውንስ ሪፖርት ለማግኘት ሲፈልግ በምን አይነት መንገድ ነው ኢንቨስቲጌት አድርጋችሁ ሪፖርቱን ማግኘት የምትችሉት? መጀመሪያ እንግዲህ አስፈላጊነቱ ምንድን ነው የሚለው ላይ በሱ ብንረዳ መጀመሪያ። እንግዲህ በተለያየ መልኩ ልናየው እንችላለን። በአንድ በኩል ገና ወደ ዲሞክራሲ ለመሄድ እየሞከረ ያለ አገር ስለሆነ ያለን ዲሞክራሲ ማለት ደግሞ አንዱ ትልቁ ኮምፖነንቱ የሰብአዊ መብቶች ነው። የሰብአዊ መብቶችን ባህል ሳናመጣ መግባባት ላይ ሳንደርስ ሰብአዊ መብቶች ምንድን ናቸው? ማን ነው ሰብአዊ መብት ያለው? ማን ነው ማስከበር ዋነኛ ኃላፊነት ያለው የሚለው ላይ በአገር ደረጃ መግባባት ሳንችል ወደ ዲሞክራሲ መንገድ መሄድ አንችልም። ስለዚህ አሁን ወደ ዲሞክራሲ እንግዲህ እውነተኛ የምንለው እስካሁን ድረስ ከነበሩን ምርጫዎች በተሻለ ሁኔታ ነፃና ፌር በሆነ መልኩ የተካሄደ ምርጫ አድርገን መንግስት ያቋቋምንበት ደረጃ ላይ ስለደረስን ያንን የምናጠናክርበት የሚመለከታቸው ተቋማት በሙሉ ያለባቸውን የሰብአዊ መብት ኃላፊነት ተረድተው የዜጎችን የነዋሪዎችን ሰብአዊ መብት የሚያስከብሩበት ሁኔታ ላይ እስክንደርስ ድረስ ትልቅ ገና መንገድ ስላለን ያንን ሁሉ ለማስፈጸም ጠንካራ የሰብአዊ መብት ተቋም ያስፈልገናል። አንዱ እሱ ነው። ሁለተኛው እንግዲህ እንደምናውቀው ትልቅ ጦርነት በአገራችን እየተካሄደ ነው። ብዙ ጊዜ የሚወራው የትግራይ ግጭት ነው እንጂ ሌሎች ትንንሽ ግጭቶች ደግሞ በየቦታው አሉ። በዋናነት እነዚህ ግጭቶች በየቦታው የሰብአዊ መብት ጥሰት እያስፈጸሙ ያሉት በብሔር፣ በፖለቲካ አመለካከት ልዩነታችን፣ አንዱ የሌላውን መብት የቱ ድረስ ማክበር እንዳለበት ስለማያውቅም፣ በሌላ በኩል ደግሞ የመንግስት ተቋማትም ራሳቸው በበቂ ሁኔታ ኃላፊነታቸውን ባለማወቃቸው በዕለት ተዕለት ኑሮ ሰዎች ሰብአዊ መብታቸው እንዳይከበሩ የሚደረግበት ሁኔታ ስላለ ያንንም ወደ ሀገራችን ለማምጣት በዓለም አቀፍ ደረጃ የፈረምናቸውን የራቲፋይ ያደረግናቸውን
ስብምነቶች እነተም በአገራችን ማስፈጸም እንድንችል ጠንካራ ተቋም ያስፈልገናል ለዚህም ነው ትልቁ ሪፎርም የሚያስፈልገው የሚባለውና የተመረጠበት ምክንያት ይሄንን ተቋም ፕራዮሪታይዝ ተደርጎ ሪፎርም እንዲደረግ የተመረጠበት ምክንያት ከፖለቲካ ሪፎርሙ ጋር ተያይዞ አንዱ ምክንያት ይሄ ነው Okay. አሁን በተነገርሽው ላይ ማብራሪያ ሞር እንዲጨመርበት ማለት ነው። ባገሩት እንት አሁን ዳልሹ በተለያየ ሁታዎች ችግሮች አሉ። ብዙ ጊዜ የምናወራው ዜናውም ሲከፈት በትግራይ ቦታ ያለው ነውና ሞር ያገሩን ኔታ ሳምራይዝድ አንድ ለትነግን ቻሌንጅ ቤት ቤት ቦታ ነው ማይነሱትም ያሉት ችግሮች ብዙ ስላሉ እናንተ ያው ኢንቨስቲጌት ከመታረጉት ጋር ተገናኝቶ just generalized ihone information yet yet botas chigir alle belen maawq binichil nda tabalo ngidi yetigray conflictu ke ballefo amet november jemro betam spread iyaderege afaren amaran akatto tilillik wanna wanna yemibalu yesabay metset sifetsim siyasfetsim sikassat qoyitwal lelaw ngidi benishangul gumuz lay bemetekkel akababi አሁን በየተወሰነ ጊዜው አንዴ ከፍ አንዴ ዝቅ ይያለ በርካታ ሰዎች ከመኖሪያ ቀያቸው የሚፈናቀሉበት የሚሞቱበት ያካል ጉዳተኞች የሚሆኑበት ንብረት የመንግስትም የሲቪሊያንም ንብረት የሚጠፋበት ሁኔታ በስፋት ይታያል አሁንም እየታየ ነው በኦሮሚያ አካባቢ በተለይ በወለጋ አካባቢ እንዲሁም አሁንም አንዳንድ ጊዜ ትንሽ ረገብ ይላል አንዳንድ ጊዜ እንደገና ዮታ በርካታ ሰዎች ከመኖሪያቸው የሚፈናቀሉበት በተመሳሳይ ሁኔታ ይሄ እንግዲህ በአብዛኛው የፖለቲካ መፍትሄ የሚፈልጉ ኮንፍሊክቶች ናቸው ነገር ግን ካለው አመለካከት የፖላራይዜሽን የመጡ ተሰቶች ስለሆኑ የሰባዊ መብት ባህልን ማስፈን በጣም አስፈላጊና እነዚህ ግጭቶች በዘላቂነት ለመከላከል ለመቀነስ ወይም ለስከናካቴው መፍቴ ለማግኘት የሰባዊ መብት ቫልዩስን እሴቶችን በህብረተሰባችን ውስጥ ማስረጽ ያስፈልጋል አሁን እንዳልሹ በተለያየ ቦታዎች ላይ እነዚህ ችግሮች አሉ ከበፊት የትግራይውም ጦርነትም ከመንሳቱም በፊትም የነበሩ አሉና ቀደም ቀጥል ስታወጡ በምን አይነት መንገድ ነው ኢንቨስቲጌሽኑን የምጀምሩት ተጠርታችሁ ነው በመታዩት ነው እንዴት ነው ያን ሪፖርቲንግ ደርሶ በዚህ ቦታ ችግር አለ ብሎ ኢንቨስቲጌት ያስፈልገዋል ብላችሁ ዲሳይድ የምታረጉት እንዴት ነው አወራረቁ ምን ይመስላል ሶ አንዱ እንግዲህ ቀደም እንዳልኩት ከሰባዊ መብቶች ኮሚሽን አላማ አንዱ ሰባዊ መብቶችን ማስከበር ነው ሶ የማስከበር ማንዴታችን ምን ይጠብቅብናል አንዱ ገና ሰባዊ መብት ጥሰት ሳይከሰት በፊት ሰባዊ መብቶች ጥሰቶችን ሊያስከትል የሚችሉ ሁኔታዎችን ሞኒተር አድርገን አስፈላጊ እርምጃ እንዲወሰድ ምናደርግበት ፋንክሽናችን አለ። ሁለተኛው ግን ጥሰቱ ከተፈጸመ በኋላ በማንኛውም ሁኔታ መረጃው ከደረሰን በኮምፕሌንት ሊሆን ይችላል ኢንዲቪዲዩዋል ኮምፕሌንት ሊሆን ይችላል እኛ ጋር የሚመጣው አኖኒመስ የሆነም ኮምፕሌንት ሊሆን ይችላል እነዚህን ኮምፕሌንቶች ደግሞ የምንቀበልበት በጽሁፍ በሆትላይን በኢሜይል የተለያዩ አማራጮች አሉት ኢንፎርሜሽኑ መረጃው ከደረሰን ኢኒሺየት የምናደርግበት ኢንቨስቲጌሽኑን የምንጀምርበት ሁኔታ አለ በሌላ ሁኔታ ግን ሚዲያ ሞኒተሪንግም ሬጉላርሊ እንሰራለን ሶ ሚዲያ ላይ የሚወጡ ሶሻል ሚዲያን ማካቶ የሚወጡ መረጃዎች ከደረሱን እነሱን ተጨማሪ መረጃዎች ጨምረን ምንሰራበት ኢንቨስቲጌሽኑን ምናካሄድበት ጊዜ አለ ሶ ብዙ ጊዜ ይሄንን ጥያቄ ካነሳው ላይ ቀር ብዙ ጊዜ ሰዎች ለምሳሌ ሚዲያ ሪፖርት ሲያረጋው ለምን ኮሚሽኑ አብሮ ሪፖርት አላደረገውም የሚሉ ሰዎች አሉና ትንሽ የኮሚሽኑ ስራ ከሚዲያ የተለየ ስራ ነው ምክንያቱም አንድን ነገር ሳረጋግጥ ቬሪፋይ ሳያደርግ ትራያንግሌት አድርጎ ትክክለኛው መረጃ ምን እንደሆነ ሳረጋግጥ በአንድ ወይ በሁለት መረጃዎች ብቻ ሪፖርት ማውጣት አወጣም የማውጣትም ሊጠበቅበት አይችልም ምክንያቱም ከሚዲያ የተለየ ማንዴት ስላለው ስለዚህ የቬሪፊኬሽን ፕሮሰሱ የትራያንግሌሽን ፕሮሰሱ ትንሽ ጊዜ ስለሚፈጅ ዲሌይ የሆነ ሊመስል ይችላል ግን ያው ከአሰራራችንም የተነሳ ነው
Okay. አሁን ጥሩ እንዳልሽው እንግዲህ የሰው ጥያቄ አንዳንዴ ከናንተ ቀድሞ መውጣት ያለበት ወይም ከሰው መውጣት ቀድሞ ያለበት ይያለ ወይም ደግሞ እንዳልሽው አንድ ነገር ሳታጣሩ ማውጣት ስለማትችሉ የጊዜ ቀደም እና እዝድ ተከታታይ ሆነ አፕዴት የምትሰጡበት መንገድ አለ ሰው ኦኬ this is ይሄን ነው እየሰራን ያለ ነው ይሄን ያል ጊዜ ሊወስድብን ይችላል ሰው ያንን ተከታትሎ መሄድ የሚችልበት መንገድ እንዴት ነው ሰውን ያሳወቃችሁ መሄድ የምትችሉት ወዲያው ቸኩሎ ለምን አልወጣም ብሎ ከመጠየቅ የእናንተ ዌብሳይት ይሁን ፌስቡክ ይሁን ምን ላይ ነው ማግኘት የሚችለው ሰው ይሄን የኢትዮጵያ ሂውማን ራይትስ ኮሚሽን በዚህ ሰዓት ላይ ይሄን ላይ እዚህ ላይ እየሰራ ነው ብላችሁ ሰውን ማሳወቅ የምትችሉበት መንገድ ምንድን ነው? ልክ እንደተባለው መጀመሪያ ኢንፎርሜሽኑ ወይ በሚዲያ በሶሻል ሚዲያ ወይ በኮምፕሌንት ሲመጣ የተወሰነ ደረጃ ትሬሽሆልድ ካለፈ ሁኔታውን ኢንቨስቲጌት እያደረግነው እንደሆነ በሶሻል ሚዲያም በሜንስትሪም ሚዲያም እንገልጻለን። ሂደቱ እንደጀመርነው ለማሳወቅ ከዛ በኋላ ግን ኢንቨስቲጌሽኑ ከደረሰ በኋላ ከጀመረ በኋላ ያው በመሃል ኢንፎርሜሽን መናገርም ስለማይቻል ኢንቨስቲጌሽን ከተጀመረ በኋላ ሂደቱ ላይ እንደሆነን ብቻ እንገልጻለን እንጂ ከዛ በኋላ በመሃል የሚመጡ ያገኘናቸው እንገልጽበት አሰራር የለም። ኢንቨስቲጌሽኑ ከተጠናቀቀ በኋላ ሪፖርቱ ኮምፓይል ተደርጎ ሪኮመንዴሽኑ ይዞ ከወጣ በኋላ በሜዛኔ ፓብሊሽድ ይሆናል። በመሃል አንዳንድ ጊዜ አስፈላጊ የሆኑ በጣም አስቸኳይ የሆኑ እርምጃዎች መወሰድ ካለባቸው preliminary report ብለን ልናወጣ እንችላለን በመሃል ሙሉ ኢንቨስቲጌሽኑ ሳያልቅ ምክንያቱም አስቸኳይ የሆኑ measures actions መወሰድ አለባቸው ተብሎ ከተወሰነ ከዛ ሌላ ግን finalized ሲሆን ሪፖርቱን public እናደርጋለን ከዛ በኋላ ደግሞ ያወጣናቸው recommendations መፈጸማቸውን implement መደረጋቸውን follow up ሞኒተሪንግ እየሰራን ምን ያህል ኢምፕሊመንት ተደረገ ምን የሚቀር ወይ አዲስ ነገር የተፈጠረ ነገር አለ የሚለውን ለማምጣት ነው። ዋናው እንግዲህ ሪኮመንዴሽኖቹ የሚወጡት በአንድ በኩል የሰባዊ መብት ጥሰት የፈጸሙ ሰዎች በህግ ተጠያቂ እንዲሆኑ ነው። ሶ ዱ ፕሮሰስ ኦፍ ሎ እንዲኖርና ዳግመኛም እንዳይፈጸም እንድናደርግ ምንችለው ተጠያቂነት ሲኖር ወይም አካውንታቢሊቲ ሲኖር ብቻ ስለሆነ ያንን እንዲመጣ አድቮኬት ማድረግ ነው። ሁለተኛው ደግሞ የሰባዊ መብት ጥሰት ቪክቲም የሆኑ ተጠቂዎች የሆኑ ሪድሬስ የሚያገኙበት ሪሃቢሊቴት የሚያደርጉበትን ሁኔታ ለማመቻቸት ነው። ሶ ዋንኛዎቹ ምክንያቶች እነዚህ ናቸው። ምክንያቱም ይሄንን ካልተደረገ በድጋሚ ተመሳሳይ ጥፋት ላለመጥፋቱ ምንም ጋራንቲ ስለሌለ ሪኮመንዴሽኑ የሚጠቅሙት በዋናነት ለዚህ ነው። ኦኬ ጥሩ። እንግዲህ ወደ ዋናው ኢንቨስቲጌሽኖቹ ከመግባታችን በፊት ምን ያህል ሰው አላችሁ? ምን ያህል የተዋቀረ ነው? ስንትንስ ቦታ ከበር ማድረግ ትችላላችሁ? ስለዚህ ፐርሰናል የሚሆን በባጀት የሚሆን ምን ያህል የተዘጋጀ ቡድን ነው ልበል ግሩፕ ነው ይሄ ኮሚሽን ነው የኢትዮጵያን ችግር ሁሉ ለማድረስ ይችላል ብለን ለመቀበል የሚያስችለን ያህል ምን ያህል ሰው አላችሁ? አንድ ቦታ ሄዳችሁ ኢንቨስቲጌት ለማድረግ ስትሉ አክሰሱስ እንዴት ነው የሚሰጣችሁ? መንግስት ይለቃችኋል ወይስ እዛው በክልሉ ያሉ ሰዎች ናቸው ተቀባይነት አድርገው የሚያስገቧችሁ? ምን ይመስላል የኢንቨስቲጌሽኑ አካሄድ እና የሰዎች ፐርሰናል እናንተ ማለት ነው? እሺ። ሶ ቅድም ስጠቅስ መጀመሪያ ላይ እንግዲህ በፈረንጆች ስራ የጀመረው በፈረንጆች አቆጣጠር 2005 ነው ብዬ ነበረ፣ ግን as you can imagine በፊቱ መንግስት ወይም ሬጂም ትልቅ ኢንፍሉዌንስ የሚደረግበት ተቋም ነበርና ኢንዲፔንደንትሊ ወይ በነጻነት ሲያገለግል ነበር ለማለት በጣም ያዳግታል። ከውጪም ተገምግሞ ነጻነቱ ላይ ጥያቄዎች ስለነበሩ የቢ ስታተስ የተሰጠበት ሁኔታ ነበር። ለዚህም ነው ከሶስት ዓመት በፊት ወይም ከሶስት ዓመት ተኩል በፊት የነበረው ፖለቲካ ሪፎርም አንዱ ሪፎርም መደረግ አለበት ብሎ አይደንቲፋይ ካረጋቸው የተቋማት ውስጥ የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። የመጀመሪያው እንግዲህ በዚህ ቁርጠኝነት ማሳያ የሆነው ዋና ኮሚሽነር ዳንኤል በቀለን በዋና ኮሚሽነርነት ሲሾም በተወካዮች ምክር ቤት ሲሾም የውጪም የአገር ውስጥም ተመክሮ በሰብአዊ መብቶች ዙሪያ በርካታ ስራዎችን የሰራ በርካታ ልምድ ያለውን ሰው አምጥቶ ይሄንን ኮሚሽን ሪፎርም እንዲያደርገው ሲደረግ
አንዱ የመጀመሪያው ስቴፕ ነው። ከዛ በኋላ እንግዲህ በርካታ ስቴፖችን ተወስደዋል። የማቋቋሚያ አዋጁ ክፍተቶች የነበሩበት ላይ ማሻሻያ ተደርጎ ኦገስት 2020 ላይ ማሻሻያ አዋጅ ወጥቷል። ያ ማሻሻያ አንዱ ያመጣው ለውጥ ኮሚሽነሮች ሲሾሙ በፊት የፖለቲካ አፊሊየሽንም ነበራቸው። የፖለቲካ ተመራጮችም አንዳንድ ጊዜ ፓርቲው አባልም ሆነው የነበሩ ኮሚሽነሮች ነበሩ። ያ በምንም አይነት ሊሆን አይችልም በሚል የየትኛውም የፖለቲካ ፓርቲ እንዳይሆኑ የየትኞቹን ኮሚሽነሮች በህግ ተቀምጧል። ሁለተኛ ደግሞ ግልጽና ፓርቲስፓቶሪ በሆነ ፕሮሰስ እንዲመረጡ ተደርጓል። ሲቪክ ማህበራትም የሚሳተፉበት ፕሮሰስ እንዲሆን እነተም ከህዝብ የተመረጡ ሰዎች እንዲሆኑ ለማድረግ። ሌላው እንግዲህ ተቋሙ ሲቋቋም የፌደራል ስትራክቸሩን እንዲከተል ተደርጎ አይደለም የተቋሙ ብሔራዊ ተቋም ነው። ስለዚህ ዋና ሄድ ኦፊስ አዲስ አበባ ላይ ሆኖ ለአክሰሰቢሊቲ ተብሎ የትኛውን ቦታ ላይ ብራንች ኦፊስ እንዲከፍት ለህዝብ ተደራሽ እንዲሆን ለማድረግ ያንን ተደርጓል። በአሁኑ ሰዓት 8 ብራንች ኦፊሶች አሉት። ዋና ዋና ከተሞች ላይ በክልል ደረጃ ያሉ ዋና ዋና ከተሞች ላይ አለ። ነገር ግን ይሄ ያው አገራችን በጣም ሰፊና ለተደራሽነትም ትንሽ አስቸጋሪ የሚሆንበት አካባቢዎች ስላሉ በቂ ነው ማለት አይደለም። ያንን ለማካከስ በተወሰነ መልኩ የሆትላይንም ነፃ የሆትላይን ሰርቪሶችን እንሰጣለን። በተቻለ መጠን ኢንተርኔት አክሰስ ላለበት አካባቢ አትሊስት ኢንተርኔትን ኢሜልን ማድረጉ ሪፖርታችንን በሜንስትሪም በሶሻል ሚዲያም ያዳረስን ተደራሽ ለማድረግ እንሞክራለን። ግን በቂ ነው ማለት አይደለም፣ ገና ብዙ መሰራት አለበት። በአሁኑ ሰዓት ወደ 300 አካባቢ ስታፍ አለን። አንዱ ሪፎርሙ እንግዲህ ይሄንን ስታፍ ራሱ በሰባዊ መብት በቂ ኤክስፐርቲዝ ያለው ለማድረግ ስለሆነ ከፍተኛ የኦርጋናይዜሽናል ሪስትራክቸሪንግ ላይ ነን። አላማው ወደ 300 እነዚህ 350 አካባቢ ስታፍ እንዲኖረን ነው። እነዚህ ስታፎች ግን ቀደም እንዳልኩት ግማሹ ሰባዊ መብቶችን በማስፋፋት ላይ የሚሰራ ነው። ሌላው ደግሞ እንደዚህ አይነት ጥሰቶች ሲደረጉ ኢንቨስቲጌት የሚያደርግ ሳይጣሱ በፊት ማስጠንቀቂያ ለመስጠት ሞኒተር የሚያደርጉ ስታፎች አሉ። ስለዚህ 300 ምናምን እንግዲህ ከ110 120 አካባቢ ሚሊዮን ከሚገመት ፖፑሌሽን ጋር ምንም ማለት አይደለም። ለዚህም አንዳንድ ጊዜ ትንሽ የማርፈድ ሁኔታ በተለይ በተመሳሳይ ሁኔታ ችግሮች በተለያዩ ቦታዎች ሲደርሱ ሁሉንም በአፋጣኝ ለመድረስ አስቸጋሪ ሊያደርገው ይችላል። ግን በተቻለ መጠን ስራዎችን ለመስራት አስፈላጊ በሆነበት ቦታ ለመገኘት ብራንች ኦፊሶቻችንን ተጠቅመን ቦታው ላይ ተገኝቶ ለመስራት እንሞክራለን። ሌላው ግን ያው ሰባዊ መብቶች ስራ የአንድ ተቋም ብቻ አድርጎ ማየትም ትክክል አይደለም። ከተለያዩ ኤንጂዎች ጋር፣ ሲቪክ ማህበራት ጋር አብረን እየሰራን ኢንፎርሜሽንም መረጃዎችንም አሰባስበን ትሬኒንጎችንም የሰባዊ መብትን ለማስፋፋት ትምህርት ለመስጠት ትልቅ ስራ እየሰራን ነው። በጣም አመሰግናለሁ። እንግዲህ እንዳልሽው በ300 ሰው 110 ሚሊዮን ያለበት ሀገር ላይ ምን ያህል መድረስ እንችላለን የሚለው እንዳልሽው አዲስም ተዋቅር ስለሆነ እያደገ በሚሄድበት ሰዓት ላይ እንግዲህ ብዙ ከእናንተ የሚጠበቅ ይኖራል ማለት ነው። በአሁን ሰዓት ላይ እንግዲህ ኮሚሽኑ አረጋግጦ ኢንቨስቲጌት አድርጎ ደርሶበታል እና ይህንን ያቀረብ ነው ብለሽ ልትነግሪን የምትችዩ የሀገራችን ሁኔታ ከኢንቨስቲጌሽኑ መች ተጀመረም ብሎ ዲቴይል መስጠት የምትችውን ያህል ተረጋግጦ ይሄ ቀርቧል የምትዩ ነገር ካለ የሀገሩን ሁኔታ ለማወቅ እሱ ላይ ትንሽ ብታብራሪ ይለን። እንግዲህ በቅርብ ጊዜ በኮሚሽኑ ፓብሊክ የተደረገው ያው ከትግራይ ኮንፍሊክት ጋር የተያዘው ሪፖርት ነው። ያ ሪፖርት እንግዲህ ትንሽ ከሌላው ጊዜ ለየት ባለ ሌሎችም ሀገሮች ብዙም ባልተለመደ ሁኔታ ከዩናይትድ ኔሽን ኦፊስ ኦፍ ሃይ ኮሚሽነር ፎር ሁመን ራይትስ ከሚባለው ተቋም ጋር በጣምራ ወይም ጆይንት የሰራ ነው ኢንቨስቲጌሽን ነው። ይሄ ኢንቨስቲጌሽን እንግዲህ ጦርነቱ ተጀምሮ ሁለቱም ተቋማት የራሳቸውን ኢንቨስቲጌሽን ሲያካሂዱ በነበረበት ሁኔታ ያው በአፋጣኝ ጥናቱም ስላልተጠና የተለያየ ሜቶዶሎጂም የተለያዩ ተቋማት ስለሚጠቀሙ ያንን ወጥ ለማድረግ
initiative በመወሰዱ ነው ቀደም እንዳልኩት እንደዚህ አይነት ስራዎች ብዙ ጊዜ ጦርነት ወይም እንደዚህ አስከፊ የሰብአዊ መብት ጥሰት በሚደረግበት ጊዜ international fact finding inquiry ይቋቋም ነው የሚባለው ከውጪ መጥተው investigation ወይም inquiry እንዲሰሩ ግፊት ተደርጎ በዛ መልኩ ነው የሚሰራው በዚህ መልኩ ሲሰራ ትንሽ ተመሳሳይነት ያለው አፍጋኒስታንና አንድ ደግሞ ዩጋንዳ ከዚህ በፊት የተሰራ ነበር እንጂ ሌላ በዚህ ሁኔታ የዓለም አቀፍ ተቋምና አገራዊ ተቋም የሰሩት ኢንቨስቲጌሽን አልነበረም ሶ ይሄ በራሱ ትልቅ ኤግዛምፕል ሆኖ ለሌሎችም ተመክሮ ሆኖ ሊታይ የሚችል ኢንቨስቲጌሽን አይነት ነው ሌላኛው እንግዲህ ሲሰራ ኡነትም ጆይንት ኢንቨስቲጌሽን ሲባል ኡነትም ኢን ፕራክቲስም ጆይንት ነበር ከበጀመሪያው ጀምሮ ሜቶዶሎጂ ላይ ምን አይነት ሜቶዶሎጂ እንደሚጠቀሙ ተስማምተው የጀመሩት ነው ቦታው ላይም ኢንቨስቲጌሽኑ ሲካሄድ ኢኳል ነምበር ኦፍ ሜምበርስ ነበር እያንዳንዱ ቲም ላይ ሲሰራ የነበረው በእነሱ በኩል ሁለት ሰው ካለ በእኛም በኩል ሁለት በእነሱ ሶስት ካለ በእኛም ሶስት እየተደረገ ነው በየቦታው ሲሄዱ የነበረው ምክንያቱም ኢኳሊ ኮሌክት አድርገ ነው አናላይዝ አድርገ ነው ሪፖርት እንድናወጣበት ስለተፈለገ የተጠቀምነው ሜቶዶሎጂ ብዙ ጊዜ እንዳልኩት በኢንተርናሽናል ፋክት ፋይንዲንግ ሚሽኖች ላይ የሚጠቀሙትን ሜቶዶሎጂ ነበረ ሪዝነብል ግራውንድ ቱ ቢሊቭ የሚባለው ነው ልክ ለክሪሚናል ኢንቨስቲጌሽን የሚጠቀሙበትን አይነት ትሬሽሆልድ አይደለም ከዛ ትንሽ አነስ ይላል ግን ሪዝነብል ግራውንድ እስካለ ድረስ ተሰቱ ተፈጽሟል ወይም አልተፈጸመም ለማለት እንዲቻል ማለት ነው ይሄ ኢንቨስቲጌሽን ያው ሰፋ አድርገን ነበር የጀመርነው ስንጀምረው ምክንያቱም ኮንፍሊክቱ እየተካሄደ ነበር የጀመርነው በመሃል ግን ታስታውሱት እንደነበር ጁን ላይ የኢትዮጵያ መንግስት ዩኒላተራል ሲስፋየር በማወጁ ሁኔታዎች ኮምፕሊትሊ ተለወጡ ከትግራይ የኢትዮጵያ ዲፌንስ ፎርስ ወጥቶ ስለነበረ ያንን አካባቢ ለመድረስና ኢንቨስቲጌሽኑ ለመቀጠል ሁኔታዎች ምቹ ስላልነበሩ ስኮፑን ማሳጠር ነበረብን ስለዚህ የጆይንት ኢንቨስቲጌሽኑ ስኮፕ ጦርነቱ ጀመረ ከተባለበት ከኖቬምበር 3 ወይም ለመጀመር ምክንያቱ ተከሰተ የተባለበት ኖቬምበር 3 ጀምሮ እስከ ጁን 28 እስከ ሲስፋየሩ ድረስ ያለውን ስኮፕ ነበረ የሚመለከተው ሶን ያንን ታይም ፍሬም ዋይዝ ማለት ነው በጊዜ ይሄንን ጊዜ ይመለከታል በዛን ጊዜ እንግዲህ የነበሩትን ሁኔታዎች በርካታ ከተሞችን አካቷል ያ ኦፍ ኮርስ በግጭት ምክንያት መድረስ መከዲ አልቻለበትም ቦታ ደግሞ ላካተታቻለም ግን ማሳየት የሚችለውን ያህል ምን አይነት ጥሰቶች ተፈጽመዋል እነማን ነበሩ እነዚህ ጥሰቶች የፈጸሙት የሚለውን በግልጽ ሊያሳይ የሚችል በአይነቱም በጣም የተለየ ለሌሎችም አገሮች በተለይ ለታዳጊ አገሮች እንደ ምሳሌ ሊሆን የሚችል ጆይንት ኢንቨስቲጌሽን ተጠናቆ ኖቬምበር 3 ኦልሞስት በጦርነቱ አንድ አመት በኋላ ጆይንት ኢንቨስቲጌሽኑ ፓብሊሽ አድርገናል ፓብሊሽ ሲደረግ በጂኒቫ ከተማና አዲስ አበባ ላይ ተመሳሳይ ሰዓት ነበር ሪሊዝ የተደረገው በጣም የኢንተርናሽናል ኮሚኒቲ attention ስለነበረው በሁለቱ ከተሞች በተመሳሳይ ሰዓት ነበር ሪሊዝ የተደረገው ያው የተለያዩ ምክረ ሐሳቦችን ለሚመለከታቸው ባለድርሻ አካላት በሙሉ ይዞ ወጥቷል አሁን እንግዲህ የሚቀጥለው step እነዚህን recommendationsዎች ወይም ምክረ ሐሳቦች እንዲፈጸሙ አስፈላጊውን ግፊት በተለያዩ አካላት ግፊት ማድረግ ነው ያው ባጭሩ መቼም ያገሩ ሁኔታ ምን ይመስላል እንግዲህ ነካክተሽዋል ብዙ ነገር ላይ እና ሰው የሚያወራው ከትግራይ የሚሆን ከአማራም ክልል ምን ያህል ሰው ተፈናቅሏል ምን ያህል ሰው ስታወጡ ቁጥር ይሄን ያህል ሰው ሞቷል ተብሎ ቁጥር ነው የሚወጣው ይሄን ያህል ሰው ተፈናቅሏል ተብሎ ነው ዲቴሉ ምን ይመስላል እና እንደዛ አይነት ዲቴልስ ካለ በሀገራችን ሁኔታ በአሁን ሰዓት ላይ ይሄን ያህል ሰው ችግር ላይ ያለው ብለሽ ልትነግሪን የምትችው ነገር ሪፖርትስ አለ ወይ? ሶ ጆይንት ኢንቨስቲጌሽኑ በአጠቃላይ በግጭቱ ወይም በጦርነቱ የደረሱ ጥቃቶችን ለማሳየት አልነበረም።
ምክንያቱም በጣም ብዙ ክሌሞች ስለነበሩ በወቅቱ ትዚላቹ እንደሆነ የጄኖሳይድ ክሌምም ነበረ የተላዩ አትሮሲቲ ኦፍ ክራይም ወር ክራይም የሚባሉ ትላልቅ በተለይ በኢንተርናሽናል ፋክት ፋይንዲንግ ኢንኳይሪ ላይ የሚጠቀሱ የሰብአዊ መብት ጥሰት አይነቶች ስላሉ ስለነበሩ እነሱ እነተም ተፈጽሟል ወይም አልተፈጸሙም ወይ እነዛ አይነት ሁኔታን የሚያመላክት መረጃ ወይም ማስረጃ አለ ወይ የሚለውን ለማሳየት ነው እንጂ በግጭቱ ምን ያህል ሰዎች ሞቱ ምን ያህል ንብረት ወደመ የሚለውን ለማሳየት አልነበረም እሱንም አላሳየም ቀደም እንዳልኩት ሁሉም ቦታዎችም መድረስ አልተቻለም በተለያዩ ምክንያቶች በአንድ በኩል በግጭቱ ኦንጎይንግ ስለነበረ እዛ ቦታ እዛ አካባቢ መሄድ ስላልተቻለ ነው ቀደም እንዳልኩት የታይም ፍሬምም ጥያቄ ስለነበረ ወይስ ከመጨረሻ ጦርነቱ እስኪያልቅ ድረስ መጠበቅ ነው አንዱ አማራጭ ካለበለዚያ ግን በሂደት የተወሰነ ሪፖርት ያወጡ ከስር ከስሩ ሌሎች ኢንቨስቲጌሽኖች መስራት ስለነበረ በተለይ ደግሞ ሞመንተሙንም መጠበቅ ስለነበረበት እስከ ሲስፋየሩ ድረስ ነው የተሰራው ከዛ በኋላ ግን ሁለቱም ተቋማት ኢንቨስቲጌሽን ማድረጉን ቀጥለዋል እኛም እየሰራን ነው አሁንም ድረስ እስካለፈው ሳምንት ድረስ የኢንቨስቲጌሽን ቲም በየአካባቢው በተለይ አሁን ደግሞ እየተለቀቁ የመጡ ከተሞች ላይ የደረሰውን ውድመት ለማየት ቲሞች ልከናል ግን አላማው አሁንም ኤግዞስቲቭሊ ያለውን የደረሰውን ዶክመንት ለማድረግ ሳይሆን ቀደም እንዳልኩት ዋናው ፎከሱ ተጠያቂነት እንዲመጣ ነው ስለዚህ በዋናነት ማን ነበሩ ተጠያቂ የሆኑት ለእንደዚህ አይነት ጥሰት ምን አይነት ጥሰቶች ናቸው የተፈጸሙት እነማን ናቸው ተጠቂ የሆኑት የሚለውን ለማሳየት የሚችል ነው ከዚህ በኋላ ሌላው ስቴፕ እንግዲህ አካውንታቢሊቲ ከሆነ አንደኛው ተጠያቂነት ከሆነ በተለይ የወንጀል ተጠያቂነት ከሆነ ሌላ የክሪሚናል ኢንቨስቲጌሽን መስራት ይፈልጋል በየቦታው እንደየወንጀል አይነቱ የክሪሚናል ኢንቨስቲጌሽን ሰርቶ በክሪሚናል ኢንቨስቲጌሽን በሚጠይቀው የኤቪደንስ ትሬሽሆልድ መሰረት ያንን ሰርቶ ሰዎችን እንዳስፈላጊነቱ ተጠያቂ ማድረግ ያስፈልጋል ስለዚህ ቁጥር መጥቀስ አላማው ስላልነበረ ቁጥር አልጠቀስንም ግን ዶክመንት ማድረጉ አሁንም እንኳን ባይሆን ወደፊት ከአምስትም ከስድስትም ዓመትም ቢሆን ዶክመንቶቹ ማስረጃዎቹ ስላሉ ያንን ተጠቅሞ ተጠያቂነት ማምጣት የሚቻልበትን ሁኔታ ተመቻችቷል እዚህ ላይ እንግዲህ ድንገት ዲቴል ለመሄድ ቁጥሩ ካልታየ ጉዳቱ ይሄን ያህል ነው ብሎ እናንተ ቢኖራችሁ ለህዝቡ ግን ማሳወቅ የሚቻልበት ወይ ህዝቡ ማወቅ የሚችልበት ምክንያቱም እያንዳንዱ ሰው ከእያንዳንዱ ክልል የኔ ህዝብ ሞር ተጎዳ ብሎ ነው እያንዳንዱ የራሱን የሚያቀርበው ማለት ነው እንደናንተ አይነት ግሩፕ መጥቶ ኒውትራል በሆነ መንገድ ይሄ ነው ሪፖርቱ ይሄ ነው ብሎ ለህዝቡ ካላሳወቀ በምን አይነት መንገድ ነው ሰው ሊረዳ የሚችለው ብዬ ብጠይቅ እንደዚህ አይነት ዳያሎግ አይ ቲንክ ቁጥሩ ላይ መስለኝ ፎከሱ መኖር መሆን ያለበት ድርጊቱ ራሱ መፈጸሙ እንደዚህ አይነት ውይይቶችን ማንሳትና ውይይቱ መደረግ ያለበት መስለኛል በተለይ ደግሞ በጣም ብዙ ጊዜ ገስፎ የሚታየው በሴቶች ላይ የሚፈጸሙ ጾታዊ ጥቃትን በተመለከተ መፈጸሙ ባይትሰልፍ በቂ ነው ይሄንን እንደዚህ አይነቱን ዳያሎግ ለማስጀመር ቁጥሩ ሳይሆን ምን ያህል ሴቶች ተጠቅተዋል ምን ያህል ጥቃት ደርሷል የሚለው ብቻ ሳይሆን በዛ ሁኔታ በእንደዚህ አይነት ግጭት ወይም በጦርነት ጊዜ እንደዚህ አይነት ድርጊቶች መፈጸሙ አንደኛም ለተጠቂ ሴቶች አስፈላጊውን እርዳታ አገልግሎት እንዲሰጣቸው ተጠያቂም ለማድረግ ነው እንዳልኩት የወንጀልኛ በወንጀል ለመጠየቅ ተጨማሪ ኢንቨስቲጌሽን ይፈልጋል ያ ደግሞ በፖሊስና በአቃቤ ሕግ የሚሰራ ስራ ስለሆነ በእኛ ኃላፊነትና ስልጣን ስር የሚወድቅ አይደለም እንደዚህ አይነት ስራ የተቋቋመ ተቋም ስላልሆነ የእኛ ተቋም የሰብአዊ መብቶች ጥሰቶች ተፈጽመው ነበር ወይ የሚለውን ለማረጋገጥ ነው አዎ ተፈጽመዋል እነማን ነበሩ የሚለውንም ሊስት አድርጓል ምን አይነት በተለይ አስከፊ የሚባሉት የሰብአዊ መብት ጥሰቶች በዚህ ወቅት በዚህ ሂደት የተፈጸሙት የትኞቹ ናቸው ለሚለው እነዛን አድርጓል የተለያዩ ተቋማት አንዳንድ ጊዜ በዩኒቨርሲቲዎችም የተደራጁ በተለያዩ የአስፈጻሚ አካላት ስር የተደራጁ ተቋማት አንተ ያልከውን አይነት ቁጥር ለማግኘት እየሰሩ ያሉት ጥናት አለ
ያው የነሱም የራሳቸውን ትሬሽሆልድ ነው የሚጠቀሙት እነሱንም ተጠቅመናል ኢንቨስቲጌት ስናደርግ ግን ያው ጦርነቱ ገና በሂደት ስለሆነ እነሱም የሚያሳዩት ቁጥር ትክክለኛ ነው ወይም ኮምፕሪሄንሲቭ ነው ለማለት ያስቸግራል ምክንያቱም አንዳንድ ቦታዎች ተደራሽ ስላልሆኑ በሂደት ግን እንደዚህ አይነት መረጃ ይኖረናል ብለን እንገምታለን necessarily ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ቁጥርን መሰረት ያደረገ ኢንቨስቲጌሽን ለመስራት አይደለም የተቋቋመውና ያንን የተቻለ ጊዜ እናረጋለን ግን ያው እንዳልኩ የአቅምም ጥያቄ ስላለን በዛ አይነት ቁጥር ለመስራት ያቀርነበት ኢንቨስቲጌሽንስ ካሁን ይላል ስለዚህ እንግዲህ አሁን በቁጥሩ ደጋግሜ ተመሳሳይ ጥያቄ ስለምጠይቅሽ ብዬ ነው እዛ ላይ እና ያለው ብዙ ጊዜ ጥያቄ እሱ ላይ ስለሆነ ማለት ነው ከእናንተ ካልወጣ ዘር ሌላ ቦታ ሄደ ሰው ምክንያቱም ማወዳደር ባለም እንዳልሽው ጥሩ ተናግረሻል ድርጊቱ መፈጸሙ ብቻ በጣም በቂ ነው ይሄ ነገር ማለቱ ግን ጄኖሳይድ ብሎ ለመናገርም የተወሰነ ክራይቴሪያ መሞላት አለበት ethnic violence ብለን ለመናገር የተወሰነ ቁጥሮች መወጣት አለባቸው ስለዚህ ያንን ድርጊቶች ከእናንተ ሪፖርት ካልወጣ ወይ ኬትስ ሊገኝ ይችላል እንደዚህ አይነት ነገር ብዙ ጊዜ እንደምናየው ከመንግስትም የሚወጣው ኢንፎርሜሽን የሚሆን ከእያንዳንዱ ethnic group የሚወጣው ኢንፎርሜሽን ብዙ ጊዜ ሲጋጭ እናየዋለን እና የመጋነንም የመቀነስም መንገድ ይኖራልና ያንን ባላንስ አድርጎ እውነቱ ይሄ ነው በተቻለው ያህል መጠን ብሎ ሊያሳይ ቁጥር መፈለግ ብቻ ሳይሆን እንዳልሽው ይሄን ያህል ሰው ከዚህ ቦታ ተፈናቅሏል እርዳታም ለማቅረብ ያስፈልግ ራሱ ምን ያህል ሰው ነው በዚህ ቦታ የተጎዳው ምን ያህል ሰው ላይ ደርሷል ብሎ ለማወቅ ያ ኢንፎርሜሽን የሚያስፈልግ ይመስለኛልና ለሰው እርዳታ እንኳን እንጠይቅ ብሎ ለምንጠይቅበት ሰዓት ላይ ራሱ የጉዳቱን ሁኔታ በቁጥር ካላየ ነው በምን ለመረዳት እንችላለን ሰው ቀድም እንዳልኩ አሁን ለምሳሌ ተፈናቃዮችን የሚለው ጥሩ ኤግዛምፕል ስላቀረብኩ ስለምመልከት ተፈናቃዮችን የሚመለከቱ ወይም ተጠያቂ ሆነ ለተፈናቃይ ለሀገር ውስጥ ተፈናቃዮች ተጠሪ ሆነ መስሪያ ቤት አለ ያ መስሪያ ቤት ነው ካንድ አካባቢ ወደ ሌላ አካባቢ ሲፈናቀሉ ያንዴ ህብረተሰብ የማበረታታችን ክፍል ሲፈናቀል ባወጡት ክራይቴሪያ መሰረት ሬጅስተር አድርጎ ኳሊፋይ የሚያደርጉትን ሬጅስተር አድርጎ የተለያየ እርዳታ እንደ አስፈላጊነቱ ምክንያቱም አሁን ለምሳሌ አንድ ከ5 አመት በታች የሆነ ህፃንና አንድ ከ15 ወይም ከ18 አመት በላይ የሆነው ሰው የሚደረግለት ድጋፍ ራሱ የሚለያይ ስለሆነ እነሱ ሴት ባደረጉት ክራይቴሪያ ሬጅስተር አድርገው እንደዚህ አይነት ይሄን ያህል ነው ድጋፍ የሚያስፈልገው ብለው መለየት የሚችሉት እነሱ ናቸው ያ ሁሉም የየራሱን ድርሻ ስለሚሰራ ሶ ተፈናቃዮችን ወይም ኢንተርናሊ ዲስፕሌስድ ፐርሰን የምንላቸውን የህብረተሰብ ክፍል የሚሰራው አካል አለ አሁን እንደተባለው ሁኔታዎች ከቀን ወደ ቀን ስለሚለውጡ አፕዴትድ ኢንፎርሜሽን ሬጉላርሊ ማግኘት ባይቻልም ሞር ኦር ለስ ፊገሮች አሉ የዲዛስተርና ዲአርኤምሲ የምንለው የዲዛስተር አንድ ሪሃብሊቴሽን ሪኢንተግሬሽን ላይ የሚሰሩ ድርጅቶች አሉ አገር በቀልም ኢንተርናሽናል ኦርጋናይዜሽኖችን አይኦኤም የተለያዩ ድርጅቶች አሉ እነሱም ያወጧቸው ፊገሮች አሉ ቅድም እንዳልኩት ለተጠያቂነት ለወንጀል ተጠያቂነት ከሆነ ፖሊስ እና አቃቤ ህግ ምን ያህል እነዛ ድርጊቶች እንደተፈጸሙ ማን እንደፈጸማቸው ፎሎው አፕ ስራዎች የሚሰሩ አሉ። የሰብአዊ መብት ኮሚሽን ግን ለምሳሌ ጄኖሳይድ ሲባል ነበረ በተደረገው የጆይንት ኢንቨስቲጌሽን በተሰባሰቡ መረጃ እና ማስረጃ ጄኖሳይድ ያሟላል የሚባል ማስረጃ እና መረጃ አላገኘንም ብለን ሪፖርቱ ላይ አካተናል። ባካሄድንበት አካባቢ ላይ ምን ያህል ሰዎች እንደሞቱ ማስረጃ እንዳገኘንም ጠቅሰናል። ያ ቁጥር ግን ሁሉንም የሞቱ ሰዎች የሚያካትት አይደለም ኢሉስትሬቲቭ ስለሆነ በስኮፕም ሊሚትድ ስለሆነ በሴቶች ላይ የሚደርሱ ወሲባዊ ጥቃቶችን መፈጸማቸውን አረጋግጠናል የደረሰን መረጃ የሲቪል ኢንፍራስትራክቸር የምንላቸው እንደ ትምህርት ቤት እንደ ክምና ተቋም የመንግስት ተቋማት ባንኮች ላይ ከፍተኛ ውድመት እንደደረሰ በአደጋም በአደጋ መልክም በዘረፋ መልክም ጥቃት እንደደረሰ ሪፖርቱ አሳይቷል።
እንደዚህ አይነት የግል ንብረት ላይም ከፍተኛ ውድመት እንደደረሰ አሳይቷል ሪፖርቱ። ሶ አይነቶቹን አሳይቷል እነማ እንደፈጸሙት አሳይቷል። ከዛ በኋላ ግን እንዳልኩት ያው ኢንቨስቲጌሽን መሰራት ይኖርበታል ለክሪሚናል ላያቢሊቲ ከሆነ እንደየ እንትኑ እንደየ አይነቱ ቀደም እንደዋለና ተፈናቃዮች ሆነ ያንን ብቻ የሚሰሩ ተቋማት አሉና ከዛ ነው ትክክለኛው መረጃ የሚገኝ የሚችለው። በባህሪውም በጣም ተለዋዋጭ ስለሆነ ያ ተመሳሳይ እንዳልሽው በሱ ላይ እንደዚህ ለምሳሌ አሁን ሬፕ ቪክቲሞች አሉ ከተባለ አሁን ለተፈናቀለ ግሩፕ አላልሽኝ ሬፕ ቪክቲሞች አሉ ከተባለ ለነሱስ ደሞ የተወሰነ የተዘጋጀ ግሩፕ አለ እነሱን ለመርዳት የሚችል ከእናንተ ሪኮመንዴሽን ወስዶ more further ahead in each lebetis rasun echale teqawmo allo way so andu ngidi kazi report bohala yetederegaw neger ngidi yetosenaachu tekatatlaachut kohone reportu betayaqi yaderegacho partioch band bekul ye Ethiopia defense force alle yaw tornet ust andu party slohone ke Ethiopian defense force ga demo abrew በጦርነቱን ባንደኛው በኩል ሆነው የነበሩ እንደ አማራ ሚሊሻ ፋኖ የሚባሉ ባንድ በኩል አለ። በሌላው በኩል ደግሞ ቲፒኤልኤፍ እና ከቲፒኤልኤፍ ጋር ሆነው በዛ ወገን በኩል ያሉ የትግራይ ሚሊሻ እንዲሁም ደግሞ ሳምሪ የሚባል በተለይ ብዙ በጣም የታወቁት ማይካድራ ላይ በተካሄደው ግጭትና የሰባዊ መጥሰት ሁኔታ ላይ ነው ሳምሪ የሚባለው የወጣት ግሩፕ ነበረ። በሶስተኛ ደረጃ ደግሞ የኤርትራ የሚሊተሪ ፎርስ ነበር። ሶስቱ ናቸው በዋናነት እዚህ ውስጥ በተለያየ መልኩ ተሳታፊ ሆኖ የተባለው። ዞ ሪፖርቱ በሲወጣ በየተወሰኑ ሬዘርቬሽኖች ቢኖሩትም የኢትዮጵያ መንግስት ተቀብሎታል ሪፖርቱን። ሪፖርቱንም ተቀብቶታል ፋይንዲንጎቹንም ተቀብሏል ሬኮመንዴሽኖቹንም ተቀብሏል እንዳልኩት የተወሰነ ሬዘርቬሽኖች ቢኖሩትም ኤርትራ መንግስት ፉሊ ነው ያልተቀበለው እንደዚሁም ቲፒኤልኤፍም ፉሊ ያልተቀበለው ግን ያው ዋናው የመንግስት የኢትዮጵያ መንግስት መቀበሉ ትልቅ ሰክሰስ ነው ማለት ይቻላል ምክንያቱም ብዙ እርምጃዎችን መውሰድ ስለሚቻል ከዛ በኋላ መንግስትም ይሄንን ከተቀበለ በኋላ ኢሚዲየትሊ ያደረገው ኢንተርሚኒስትሪያል ታስክ ፎርስ ማቋቋም ነው። ኢንተርሚኒስትሪያል ታስክ ፎርስ ውስጥ የተለያዩ የመንግስት ተቋማት አሉበት። አንዱ እና ዋንኛው አቃቤ ህግ መኖሩ ነው። ምክንያቱም የክሪሚናል ኢንቨስቲጌሽኑን በአቃቤ ህግ በኩል በፓብሊክ ፕሮሰኪዩተር በኩል ስለሚደረግ። ሌላው የሴቶችና የማህበራዊ ጉዳይ ሚኒስቴር የሚባለው አሁን የተባለውን በሴቶች ላይ የተፈጸመውን ወሲባዊ ጥቃቶችን የሚመለከት ለተጠቂዎችም እርዳታ አገልግሎት እንዲደረግ የሚያደርግ ተጠያቂነትም እንዲኖር የህክምና አገልግሎቶችን የተለያዩ ሴክተሮችን አንድ ላይ አቀናጅቶ አገልግሎቱ እንዲሰጥ የሚያደርግበት ነው። ይሄ ኢንተርሚኒስትራል ታስክ ፎርስ ነው። ከአሁን በኋላ ሬኮመንዴሽኑን ምክረ ሀሳቡ የተሰጠውን ምክረ ሀሳብ መፈጸሙን አለመፈጸሙን እየተከታተለ አስፈላጊው እርምጃ እንዲወሰድ የሚያደርገው ሰው እንደየ ማንዴታቸው የተለያየ ሴክሽን ይዘው ነው ፎሎ አፕ የሚያደርጉት። ኦኬ። አንድ ሪፖርት ካቀረባችሁ በኋላ እናልሹ እንግዲህ የኢትዮጵያ መንግስት ተቀበለው ኤቢሲዲ ሄን እንሰራለን ብለው ከነሱ ሊያወጡ ይችላሉ። ቲፒኤልኤፍ ካልተቀበለው ኤርትራ ካልተቀበለው የእናንተ investigation is ala alqa malatna ways is there anything investigated yederegut sewoch wede ndashu aqabe higun tekettlo nezan follow up mareg michalbetes hunet alle way ways he just reporting like bicha ya to aqere commission bichano so andu ngidi tetelqu sira ya documentation part una ya ሪፖርት አናሊሲሱ የሬኮመንዴሽኑ ስራ አንዱ ማይልስቶን ነው ለምን እንችላለን ግን አንድ ሪፖርት ወይም ሬኮመንዴሽን ሰክሰስፉል ነው ማለት የሚቻለው ሬኮመንዴሽኖቹ ኢምፕሊመንት መደረግ ሲችሉ ነው። ከዛ በኋላ ትልቅ ስራ የአድቮካሲ ስራ መኖር አለበት። በራሳችንም እንሰራው አድቮካሲ አለ ሌሎቹም ተመሳሳይ አላማ ፍላጎት ያላቸው ተቋማት ኢንተርናሽናል ኮሚኒቲውንም ጨምረን
زي advocacy سراو يا campaign سراو وست اللي جابون نادر قالنا ميديا وليلانيا ونو هنا الريبورت publish بمادرك بيجزيو يتكتعت زيلان تدرد عند زيانة ريبورت وطونا من لوت متعيالة براسو بزي ميهون follow up يارردد كمين ملكتاتشو بالا دشاك علاتك update ما سايات مچالا لبت مفياتو تزوين ميفر لقال بتالي دمو يا victimوچو فويتا ميگنيو የወደነበሩበት ሁኔታ መመለስ ይቻል ብቻ ስለሆነ ለዚህም ነው ከዚህ በኋላ ይሄ ፒስ ዳያሎጉ ላይ ውይይቱ ላይ እነዚህ ሁኔታዎች እንዴት ተጠቂዎች እንዴት ሪድረስ ሊደረጉ ይችላሉ ተጠያቂነት እንዴት ሊመጣ ይችላል በዋናነት ግን እንደዚህ አይነት ጥቃት እንዴት ተመልሶ ዳግመኛ እንዳይከሰት ማድረግ እንችላለን የሚለውን የታውን በኋላ ከዚህ ተመረን አስፈላጊውን ተቋማት መናጠናከረበት የፖለቲካ ዳያሎጎችን ተጀምረው ሌሎችም ትንንሽ አሁን ለግዚያው ትንንሽ ግጭቶች የሚመስሉ ግን የማደግ ፖተንሻል ያላቸው ተመሳሳይ የሰባዊ መብት ጥሰት ሊያስከትሉ የሚችሉ ጥሰት ግጭቶችን ገና ከወዲሁ ልንቀርፍና ፕሪቨንት ልናደርግ እንችልበትን ሁኔታዎች መፈለግ አለብን so አንዱ step ነው recommendation እና report እና recommendation ከዛ በኋላ በጣም በርካታ መሰራት ያለባቸው ስራዎች አሉ። እሱን በአድቮካሲ በካምፔን በውይይት ከባለድርሻ አካላቶች ጋር እየተወያየን እናስቀደው ይሆናል። ለዚህ ነው ሪፖርቱ እንደመነሻ ነው ለብዙ ውይይቶች መነሻ ሊሆን ይችላል። ቁጥሩን ትክክለኛውን ሙሉ ቁጥሩንም ባይስ ዳያሎጉን ለመጀመር ግን በቂ በቂ ዶክመንት ይሆናል ብለን እንደምታለን። እስኪ አንዳንድ ጥያቄዎች ካሉ እኔና ወደዛ እንሄዳለን። ኦኬ ክረታይ ፕሮግራማችን እንደምንታት ኦኬ አንድ ጥያቄ አለ ከሰህን ሰህን so okay, I'm going to just read it as is. Now, your guest is dodging the issue at hand. What is human right violation? What is the human right violation? Please define it. So what is human right violation? Define it. But I'm sorry. Human right violation. Sabawi mabt ngidi dingat ka basic kuli jambar. ሰባዊ መብትና ኖርማል በህግ መናገኛቸው መብቶችን ላይ ዲስቲንክሽን ምንድነው የሚለው የመጀመሪያው ጥያቄ ብዙ ጊዜ ሰባዊ መብቶች ሲነሳ ሰባዊ መብት አንድ ሰው ሆኖ የተፈጠረ ፍጡር እንደ ሰውነቱ ሊከበርለት የሚገቡ ጉዳዮች ናቸው። ከዛ በተጨማሪ እንግዲህ ለምሳሌ እኔና ዮፍታሄ አንድ ውል ቢኖረን የሥራ ውል ቢኖረን በዛ የሥራ ውል ምክንያት ወይ ለዮፍታሄ ወይ ለኔ የሚኖረኝ አዲሽናል መብት ሊሆን ይችላል። ያ በውል ወይ በኮንትራክት በአግሪመንት ምናገኘው መብት ነው። ነገር ግን ማንም ሰባዊ ፍጡር ሰው ሆኖ እስከተፈጠረ ድረስ የመኖር መብት የመናገር መብት የፈለገውን የሃይማኖት የማያዝ መብት ያንን የማስፋፋት መብት የመማር መብት የህክምና መብት የሚባሉ የተለያዩ ሰው ሆኖ እንደ ሰው ከሌሎች ሰባዊ ፍጥረቶች ጋር አብሮ ለመኖር የሚያስችለው መብቶች ናቸው። ይሄ እነዚህ መብቶች እንግዲህ አንድ ሰው ኢትዮጵያዊ ሆኖ ተፈጠረ፣ አሜሪካዊ ሆኖ ተፈጠረ፣ እንግሊዛዊ ሆኖ ተፈጠረ፣ ጋኒያን ሆኖ ተፈጠረ ሳይሆን ሰው መሆን ብቻ ነው የሚያስፈልገው። ሴት ወንድ ብሔር ምንም ሳይለይ ማለት ነው። ስለዚህ እነዚህን መብቶች ስንጥስ ነው እንግዲህ ሰባዊ መብት ጥሰት ተከሰተ የሚባለው። of course የመኖር መብት ምንም ጥያቄ የለውም። አንድ ያንድን ሰው የመኖር መብት ከጣስ ነው ዋን ትልቁ ጥሰት ነው ማለት እንችላለን። ግን የመማር መብትም አንድ ህፃን የመማር መብት አለው። አንድ አካል ጉዳተኛ እንደማንኛውም ሰባዊ ፍጡር እኩል የትምህርት እድልም የህክምና እድል አንድን ቢልዲንግ ኢኳሊ አክሰስ የማድረግ መብት አለው። ስለዚህ እነዚህ ነገሮች ሳያገኝ ሲቀር ጥሰት ተፈጽሟል ወይ ሂውማን ራይትስ ቫዮሌሽን ተከስቷል ማለት እንችላለን። ኦኬ ተመሳሳይ ጥያቄ ከሱ ጋር እንግዲህ ነካካካ አድርገን አውርተናልና
በዚህ ክልል ይሄን ያህል ችግር ደርሷል ተብሎ መወሰንና መናገር የምትችው ነገር ካለ የጉዳቱን አይነት መግለጽ አጉሎ ማውራት የሚቻልበት መንገድ አለ ወይ? በጣም አስቸጋሪ ነው። አሁን ባለንበት ሁኔታ እሱን ማለት አንችልም። ቀደም እንዳልኩት በተቻለ መጠን የሰብአዊ መብት ኢንቨስቲጌሽን አንዱ ዓላማ በተቻለ መጠን ቁጥሩ ላይ ብቻ ሳይሆን አንድም ጥሰት ቢከሰት ቶሎ እርምጃ መውሰድ የሚመለከተው አካል ቶሎ እርምጃ እንዲወስድና ድርጊቱን ማስቆም ተጨማሪ ድርጊቶች እንዳይፈጸም ማድረግ ነው። በግጭት ሂደት ላይ ደግሞ እንደምታውቁት የአክሰስ ችግር አለ። ሁሉንም ሁኔታዎች ባንዴ የመሸፈን ችግር ሊኖር ይችላል። በተለይ ደግሞ በሴክሹዋል አቢዩዝ ላይ ወይም ጾታዊ ጥቃት ላይ ደግሞ ተጠቂዎች ራሳቸው ኮንፈርታብል ሆነው ወጥተው ሪፖርት ላያደርጉ ይችላሉ እና ያ ሁሉ ነገር እስኪሟላ ድረስ መጠበቅ ነገሩን በጣም አስቸጋሪ ሁኔታ ላይ ሊያደርሰው ስለሚችል ኦሬዲ ድርጊቱ የተፈጸመባቸው ተጠቂዎች ወይም ቪክቲሞች ደግሞ አስፈላጊውን እርዳታ ሳያገኙ ሊቆዩ ስለሚችሉ ቁጥር ላይ ኤግዞስቲቭ የሆነ ኢንቨስቲጌሽን ብዙ ጊዜ በተለይ በጣም ሰፊ የሆነ ጥሰት በሚከሰትበት ጊዜ ብዙ አናተኩርም። ነገር ግን ነገሩ ሴትል ካደረገ በኋላ ግን ኤግዞስቲቭሊ እንመልከታቸው ተብሎ ሊሰራ ይችላል ስራው። በዛን ጊዜ ትክክለኛው ቁጥር ትክክለኛው ሁኔታ ሊገለጽ ይችላል። አሁን በተለቀቁት አካባቢዎች ላይ እንደዚህ አይነት ስራዎች ለመስራት ይሞከራል። ግን እንደተባለው በጣም ሊያቆየው ስለሚችል እንደዚህ አይነት ኤግዞስቲቭ የሆነ ስራ ለመስራት ሪፖርቱን ሊያቆየው ስለሚችል ያም ራሱ ደግሞ የራሱ ችግር ስለሚኖረው እስካሁን ድረስ እንደዚህ አይነት ስራዎች ለመስራት አላቀድንም። በጣም አካባቢዎቹም ራሳቸው በጣም ብዙ ስለሆኑ አስፈላጊው እርምጃ ሊወሰድ የሚቻልበትን ሁኔታ ብቻ ለማድረግ ስለሆነ ብዙ ጊዜ ኢሉስትሬቲቭ የሆኑ ሪፖርቶች ላይ ፎከስ እናደርጋለን። ኦኬ። አንድ ተመሳሳይ ጥያቄ የመጣው ቅድም እንትን ካልተሳሳትኩኝ ወደ 13 የሚሆን ብራንች ነው አለን ያልሽው? 8 ይቀዩ። ስንት? 8 8 ይቅርታ፣ 8 ብራንቾች። እንግዲህ ከአንድ ጥያቄው ጋር ይሄኛው የተወሰነን ክልል ብቻ ነው ብዙ ጊዜ ከቨር የምታደርጉት ወይም ሪፖርት ሲወጣ የዛን ሰው የአንድ ብሔረሰብን ብቻ ነው ችግር የምታጎሉት የሚል ጥያቄዎች ተነስተዋል። እና በእያንዳንዱ ክልል የሚደረሰውን ችግር እያንዳንዱ ብሔረሰብ ላይ የሚደርሰውን ችግር አጉልቶ በስርዓቱ እንዳለ ለማውጣት ባላንሱ ምን ይመስላል? ወይስ እንዴት ነው ሰው የአንድ አይነት ባየስ እንዳይሰማው ምንድን ነው ስ የምታደርጉት? እንግዲህ ብዙ ጊዜ እንደሱ አይነት ስሜት ሲንጸባረቅ እንሰማለን እኛም። እና እውነት ለመናገር እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ፌስቡክን ካያችሁት፣ ትዊተሩን ካያችሁት፣ እንዲሁም በቅርብ ጊዜ ሎንች ያደረግነውን ዌብሳይት ካያችሁት ችግር ተፈጽሞ ሪፖርት ያላደረግንበት አካባቢ አለ ለማለት አያስደፍርም። ደቡብ አካባቢዎች ግጭት የተፈጸመ ጊዜ ሪፖርት አድርገናል። ኦሮሚያ ላይ አድርገናል። አማራ ክልል አድርገናል። ቤኒሻንጉል ጉሙዝ አድርገናል። ጋምቤላ ያላረግንበት ክልል ወይም አካባቢ ሰብአዊ መብት ጥሰት ተፈጽሞ ማለት ነው። ያላረግንበት አካባቢ ካለ ቢነገረን በጣም ደስ ይለኛል። ነገር ግን ስራው ሁሉን ሰው ለማስደሰት የሚያስችል ስራ አይደለም። ምክንያቱም ሰብአዊ መብት ጥሰት ሲፈጸም እንግዲህ አንደኛው አካል ተጠቂ ነው፣ አንደኛው ያው ድርጊቱን ፈጻሚ ነው። ስለዚህ አንደኛው ወገን የሚደሰት ለማስደሰት አይቻልም። ምክንያቱም ድርጊቱን ፈጽመሃል ወይም ጥሰቱን ፈጽመሃል እየተባለ ያለ ወገን ስላለ ያ ወገን ደስተኛ ሊሆን የሚችልበት ሁኔታ በጣም ውስን ስለሆነ በዛ ምክንያት በጣም በርካታ ኮምፕሌንቶች ይሰማሉ። ትልቁ ተደራሽነታችን እንግዲህ በተመለከተ 8 ብራንች ኦፊስ ስንል ከፌደራል ስትራክቸሩ አሁን አዳዲስ ተቋቋሙት ክልሎች በስተቀር ድሬዳዋና ሀረሪ ክልልን ካልሆነ በስተቀር ሌሎቹ ጋር በሙሉ ኦፊስ አለን። ኦሮሚያ ክልል አለን፣ ትግራይ ክልል አለን፣ አማራ ክልል አለን፣ ደቡብ ህዝቦች ክልል አለን፣ ጋምቤላ፣ አሶሳ፣ አፋር፣ ሶማሌ ክልል አለን። የፌደራል ስትራክቸሩን
بكلل دراجو لاي دريدوا ياو دريدوا يا سيتي ادمنستريشن سلوخنا نا هراري كلل بستقر ليلوچو لاي بمولو برانچ اوفيسوچ አሉ በተጨማሪ ለመክፈት ሐሳብ አለ ያው ተደራሽነታችን ግን ሪፖርት ለማድረግን በተመለከተ ብራንች ኦፊሱ መሰሰሪሊ መኖር የለበትም በየትኛውም ሁኔታ ኢንፎርሜሽኑን መረጃውን በሆትላይንም በኢሜይልም በስልክም በአካልም ተገኝቶ መረጃውን መስጠት ይቻላል ኮምፕሌንት ውስጥ ከደረሰን ድረስ ደግሞ ኢንቨስቲጌት ማረጋለን ትንሽ ወደ ኋላ ለመልስሽና ነካክተሽዋል ሁላችንም ከካሜራ ስፔሻል አሜሪካን ዲያስፖራ ላይ ያነቀነቀና ብዙ የተንቀሳቀስንበት ከአውሮፓም በሙሉ የመጣው የSS resolution 33 ብዙ ንግግር ሁላችንም የገባንበት ነበርና ያ resolution ምንድነው ያንን ቮት አድርገውን በEU ተነስቶ የነበረው resolution ምን ይመስላል ወዴትስ እየተካሄደ ነው የሚለውን ለሰው ለማስረዳት እንዲቻል እሱ ላይ ብታብራራልን ኦኬ እንግዲህ የኛው resolution በዚህ በዲሰምበር ወር አካባቢ ኢኒሼቲቭን የዩሮፒያን ዩኒየን ወስዶ ቴብል የተደረገ resolution ነበር በመጀመሪያ ላይ የቀረበው resolution በትግራይ ክልል በትግራይ ግጭት ወይም ጦርነት ምክንያት የተፈጸሙ ሰብአዊ መብት ጥሰቶችን ኦልሞስት እንደገና እንደ አዲስ በኢንተርናሽናል fact finding inquiry መሰራት አለበት የሚል መነሻ ይዞ የቀረበ resolution ነው ያው resolution እንግዲህ ስንል የሐሳብ መግለጫ እንደማለት ነው so እንትና ትንሽ ከሌላው አይነት የUN decision ትንሽ ለየት ይላል ግን ያው የራሱ የሆነ ውጤቶች ይኖሩታል እዚ ላይ አንዱ ቅሬታ የነበረን እንደ ሰብአዊ መብቶች ኮሚሽን already የተሰራ joint investigation ነበረ ያንን joint investigation UN ራሱ አክሰፕት አድርጎ በጣም recommend አድርጎት ደግፎት የተለያዩ statementsዎች ከ publish ከተደረገበት ጊዜ ጀምሮ የተለያዩ statementsዎች በደግፎ ማለት ነው አውጥቶ ነበረ እንደዚሁም 16 የwestern አገሮች አንድ ላይ joint investigation joint statement በinvestigation ላይ በጣም ጥሩ እንደሆነ recommendation አሁን ለማስፈጸም ሁሉም ሰው መረባረብ እንዳለበት እንደዚህ አይነት similar ይዘት ያለው statement አውጥቶ ነበር so በአይነቱ ልዩ መሆኑን independent report መሆኑን recognize አድርገው ደግፈው ካወጡ በኋላ እንደገና ተመሳሳይ investigation ለመስራት independent experts independent expert commission አቋቁሞ ተመሳሳይ ሪፖርት ወይ ኢንቨስቲጌሽን ለመስራት ማሰቡ ትንሽ ካውንተር ፕሮዳክቲቭ ነው የሚል ምክንያቱም ፎከሱ መሆን ያለበት ሪፖርት አሰራሩ ወይ ኢንቨስቲጌሽኑ ኢንዲፔንደንት ነበር ኢፌክቲቭ ነበር ከተባለ ለን ሬኮመንዴሽኑን ኢምፕሊመንት ወደ ማድረግ ነው ሁሉም ሰው መረባረብ ያለበት ምክንያቱም በየትኛውም ኢንቨስቲጌሽን ፕሮሰስ እንደገና ቴስቲሞኒ የሰጠን ሰው እንደገና ያንን ትሮማ እንዲሄደው ማድረግም ትክክል አይደለም በኢንቨስቲጌሽን የሚከለከለም ነገር ነው አንዴ የተናገረን ሰው ያንን ቃሉን ወስዶ ወደ ሪስፖንስ መሄድ ነው እንጂ እንደገና ሁለተኛ ሶስተኛ ያንን ነገር እንዲናገር ማድረግ ሪቪክቲማይዜሽን ወደሚባለው ችግር ውስጥ ሊከተው ስለሚችል ያንን አቮይድ ማድረግ ስለሚያስፈልግ በዛ ላይ በየትኛውም ኢንቨስቲጌሽን ችግራቸውን የገለጹ ቪክቲሞች ኔክስት ስቴፕ የሚፈልጉት ሪድረስ ነው ሪሃቢሊቴሽን ነው እንጂ እንደገና ሌላ ዲሌይ እንዲፈጠር ማድረግ አግባብ አይደለም ይሄንን ሪፖርት እና ሬኮመንዴሽን የተቀበለው አካል አለ የኢትዮጵያ መንግስት ባስቸኳይ በፍጥነት አስፈላጊውን ሰፖርት እና ካፓሲቲ ቢልድ አድርጎ ወደ ኢምፕሊሜንቴሽን እንዲሄድና ማገዝ ሲገባ እንደገና ሌላ ዙር ተደርጎ ይሄኛው ሬኮመንዴሽን ሊሆንም ላይሆንም ይችላል ወደሚያጠራጥር ሁኔታ ማድረግም ማስገባትም አግባብነት ስለሌለው ያንን ተቋቁመን መልስም ሰጥተን ነበር ለሬዞሉሽኑ በተወሰነ መልኩ ሬዞሉሽኑ መጨረሻ ላይ አክሰፕት ሲደረግ ትንሽ ተለውጦ ወጥቷል ያም ያለው ምንድነው እኛ ያደረግነው ጆይንት ኢንቨስቲጌሽን አድ-ኦን ኮምፕሊመንት እንደሚያደርግ ከዛ በኋላ ያለውን እንደሆነ የሚሰራው አይነት ይዘት ይዞ ነው ሬዞሉሽኑ የወጣው በተወሰነ መልኩ ጥሩ
ማስተካከያ ነው ነገር ግን አሁንም ቢሆን አንድ የብሔራዊ ተቋም ጥሩ ስራ ሲሰራ በዛ ስራው ቀጥሎ ተጠናክሮ ቀጣይ ኢንቨስቲጌት መደረግ ያለባቸውን ጥሰቶች እንዲያደርግ መደገፍ ነው እንጂ ሌላ አካል በላዩ አምጥቶ እንደገና ሌላ በምን አይነት ስራ እንደሚሰራ ገና ኳስችን እንዲደረግ ማድረግ ትክክል አይደለም። ምክንያቱም የትኛውም የኢንተርናሽናል ኮሚኒቲ ማድረግ ያለበት ናሽናል ኢንስቲትዩሽኖች እንዲጠናከሩ ነው ሁኔታውን ማመቻቸት ያለበት። ያ ተቋም ከሌለ ኦፍ ኮርስ እንዳስፈላጊነቱ ስቴፕ ኢን ማድረግ ያስፈልጋል። ተቋሙ ግን ኢንዲፔንደንቱን ክሬዲቢሊቲውን ኦሬዲ አንድ ስራ አሳይቶ ሳለ ያንን መደገፍ ሲገባ ሌላ ፕሮሰስ ውስጥ መክተቱ ምን ያህል አስፈላጊ ሆኖ እንደሆነ እኛም ኳስችን እያደረግነው ነው። ግን ያው አዶፕት ተደርጓል እንግዲህ ምን ያመጣል የሚለው በሂደት ምናየው ነው። ያው ኢንዲፔንደንት ኤክስፐርቶቹ ገና አሳይን መሆን አለባቸው። እነሱ አሳይን ሲሆኑ ምን አይነት ስራ እንዴት አይነት ስራ ይሰራል የሚለው ወደፊት ምናየው ነው። ግን ያው እንደምታውቁት የኢትዮጵያ መንግስት ኦሬዲ እንደማይቀበለው እንደማይስማማ በሂደቱም በአፈጻጸሙም እንደማይሳተፍ ኦሬዲ ስቴትመንት አውጥቷል። ሶ ያ ባይት ሰልፍ አስቸጋሪ ሁኔታን ይፈጥራል ማለት ሰዎቹ ቦታው ላይ ተገኝተው ኢንቨስቲጌት ማድረግ አይችሉም ማለት ነው። ነገር ግን ያው ኢንቨስቲጌሽን የተለያዩ ድርጅቶች ሲያደርጉ እንዳያችሁት ቦታው ላይ ሳይገኙ በተለያየ ሜቶዶሎጂ ሊያደርጉት ይችላሉ። ያንንም እንግዲህ ያደርጋሉ አያደርጉም ምን አይነት ሜቶዶሎጂ ይከተላሉ የሚለው በሂደት ምናየው ነው። ኦኬ ስለዚህ እንዳልሽው ገና ሪዞሉሽኑ ይውጣ እንጂ በስራ ላይ አልዋለም ማለት ነው። በአሁኑ ሰዓት ላይ ገና እየተጠበቀ ነው። ኢንዲፔንደንት ኤክስፐርቶቹ ገና ሳይን አፖይንትድ መሆን አለባቸው። እነሱ ከሆኑ በኋላ ነው ኮሚሽኑ ኦፊሻሊ ስራውን የሚጀምረው። ኦኬ በዚህ የሚዋቀሩት ሰዎች ቡድን ላይ እናንተ የከናንተን ቅድም እንዳልሹ ሶስት ከኛ ሶስት እንደሚለው ይሄም ተመሳሳይ ነው የሚሆነው ወይስ ራሳቸው ኢንዲፔንደንት ከራሳቸው ብቻ የሚመጡበት ነው? ይሄ ከራሳቸው በዩኤን አሳይን የሚሆኑ አፖይንት የሚደረጉ ሰዎች ናቸው የሚሆኑት። ያው ኢንዲፔንደንት ኤክስፐርት የሚለው በፊትም የሚታየው በሙያው በዘርፉ አስተዋጽኦ ያደረጉ ኤክስፐርቶች ናቸው ብዙ ጊዜ አሳይን የሚደረጉት። ሰው ግን ማን ይሆናሉ የሚለው በሂደት ነው የምናየው። ጥያቄውን ስጠይቁ እንዳልሽው እንግዲህ ከዚህ በፊት ተደርጓል ካውንትር ፕሮዳክቲቭ ይሆናል ስትሉ የተሰጣችሁ መልስ አለ ወይስ ወደ ቮቲንግ ነው ቀጥታውን የገቡት? አይ ያው እንግዲህ አሉነው ሴሽኑን አተከታተላችሁ ከሆነ ያው የተለያየ ሀገር የራሱን አመለካከት የሚገልጽበት የሚሰጣቸው ውስን እንትን አለ ደቂቃ አለ። በዛ እንትን ላይ በተቃውሞም በመደገፍም የራሳቸውን ስቴትመንት ያደርጉና መጨረሻ ላይ ወደ ቮቲንግ ይሄዳሉ። ቮቲንግ ላይ ያው 21 ሜምበሮች ቮት ስላደረጉለት የስ ብለው ቮት ስላደረጉ ተቀባይነት አድርጋ አግኝቶ ያው ወደ ኔክስት ስቴፕ ይሄዳል ማለት ነው። ኦኬ ማለት እሱ ላይ ጥያቄው ለማብራራት ስትጠይቁ ከዚህ በፊት ይሄ ከመደረጉ በፊት ተቀብለናል ብለው ኦልሬዲ አቋማውተው ያወጡት መግለጫ አለ። ያንን ሲቀይሩ ወደ እናንተ መጀመሪያ መምጣት ነበረባቸው ይሄንን ደግሞ ሐሳባችንን ምን ቀይረው ብለው ወዘር ዳያሎግ ማለት ነው ሴሽኑ ላይ ከመግባቱ በፊት? ኖ ወደኛም አልመጡም። ድራፍት ሬዞሉሽኑ ያው ኢዩ ነው ቴብል ያደረገው ለሜምበር ስቴቶቹ ማለት ነው ለሂውማን ራይትስ ካውንስሉ። ድራፍቱ ግን በዲስከሽን በቀረቡ ስቴትመንቶች አማካኝነት የተወሰነ ኦራሊ የተወሰነች ሞዲፊኬሽን ተደርጎበት ያ ነው እንትን ያደረጉት እንጂ ወደኛ አልተመለሱም። የኛ መልስ የተሰጠው ያው ስለሚያዩት ሜምበር ለሆኑም አገራት በኤምባሲያቸው በኩል ተልኮ የኛን አቋም እንዲያውቁት ውሳኔ ከመወሰኑ ከቮቲንግ በፊት የኛን ሀሳብ የኛን ስቴትመንት እንዲያውቁት ነው እንጂ እኛ ኦፊሻሊ ዳይሬክትሊ ተጠይቀን አይደለም። እንደዛ አይነት ፕሮሰስ ስለሌለው ግን ያው ድራፍቱ ሰርኩሌት ይደረጋል። በዛ አስተያየት ያለው ሰው ለሬፕሬዘንታቲቭዎቹ መልእክቱን መላክ ይችላል። እንዳልሽው ሬፒቲቲቭ ኳስችን ይሆናል። እያንዳንዱ ግሩፕ አንተ አጥፍተሃል ሲባል ፌቨራብል ካልሆነ አልቀበለውም ሊል ይችላል ማለት ነው ያ ግሩፕ። አሁን ደግሞ ኢንቨስቲጌሽኑም በኢዩም ይነሳም ሌላ ኦቨርሳይት ይኖረዋል ማለት ነው። ምክንያቱም እያንዳንዱ ኢንቨስቲጌሽን ተቀብለ ነው ዛሬ እንዳልሽው ወደ
አላማው ምንድነው መደረግ ያለበት ምን መስተካከል ያለበት ብለን ካልገባን በየጊዜው ያንን ኢንቨስቲጌሽን ኳሽን እናረጋው ከሆነ ስራው መቼ ሊሰራ ነው የሚለው ጥያቄ ነው ብዙ ጊዜ ወደ ኋላ የሚመለሰኝና ባላንስስ አክሰፕታንስስ በእንዲታይስ የተቀመጠ ህግ አለው ያንዴ አክሰፕት ከተደረገ we need to move on ብሎ ነው ወይስ በየጊዜው መቀየር የሚችል ሐሳብም ሊቀርብ ይችላል ማለት ነው እሱ ነው እንግዲህ ኖርማሊ መደረግ የለበትም ሪኢንካሬጅም አይደረግም ምክንያቱም ይሄ የሾፒንግ ፎረምም ሆነ የለበትም የሪኮመንዴሽን የተላየንትን አንዱ የፈለገውን ብቻ ፒክ አድርጎ እንዲሄድ ሳይሆን ውጤቱ በአጠቃላይ አዘ ፓኬጅ ተቀብሎ ወደ ስራ መሄድ ኦፍ ኮርስ ኳስቸን ከተደረገ የኤቪደንስ ችግር ካለበት የኮንቴንት ችግር ካለበት በዛ መልኩ ኳስቸን ሊደረግ ይችላል ነገር ግን ኮንቴንቱን አሰራሩን ሜቶዶሎጂውን አክሰፕት ከተደረገ በኋላ ያንን ኢምፕሊመንት ወደ ማድረግ ነው እንጂ ለፓርቲዎቹም ይሄኛው ካልተስማማህ የሚቀጥለው ድንገት ሊስማማህ ይችላል የሚል ኢምፕሬሽን መስጠትም አደጋ አለው ፕሬሰደንትም ሴት ያደርጋል የሚቀጥለውም ይሄን ሲሚላር ኢንቨስቲጌሽን ቢካሄድ የሚቀጥል ዙር ሊኖር ይችላል የሚል ሐሳብ ሰጥቶ ፓርቲዎቹ አክሰፕት እንዳያደርጉት ወይም ሪጀክት እንዲያደርጉት ሁኔታዎችን የሚያመቻች ነገር ሊሆን ስለሚችል ያው ግን ኤክስፔክት እንደምናደርገው ከመጀመሪያም ጀምሮ ኢንተርናሽናል ፋክት ፋይንዲንግ ኢንኳይሪ ይቋቋም የሚል ሎቢ ሲያደርግ የነበረ ካምፔን ሲያደርግ የነበረ ግሩፕ ስለነበረ ያም እንግዲህ ያም ካምፔን ያም አድቮኬሲ ሰክሰስፉል ሆኖ ሊሆን ይችላል ግን ብዙ ችግሮች አሉት ይሄ ወደፊት በኢትዮጵያ ላይ ብቻ አይደለም በሚቀጥሉ ሌሎች ሀገሮችም ተመሳሳይ ሁኔታ ውስጥ ሊገቡ የሚችሉ ሀገራቶች ውስጥ ይሄ እንደ ፕሬሰደንት ሆኖ ያሉት ፓርቲዎች ካልተስማማቸው አልተቀበልንም ምክንያቱም ይሄ አላማላም ሌላ አይነት ይቋቋምልን የሚል ጥያቄ እንዲያቀርቡም እንዲያደርግ ይችላል ጥሩ እንግዲህ በጣም እናመሰግናለን ወደ ፕሮግራሙ መጨረሻ እየደረስን ነው ከዚህ በፊት ባለፈው ሳምንት ያወጣችሁት እንዴት ነው ከላይ ወደ ሀ መድረስ እንችላለን ብለው ድርጅቱን ማቋቋም ማስተካከል የሚሆን አበረታትን ማውጣት እንችላለን የምትሉት የተለያየ ኢንፎርሜሽኖች ወጥተዋል እና እሱ ላይ ብታብራር ይለን ኦኬ ቅድም መንሽን ያደረግኩት አንድ ግሎባል አላያንስ ኦፍ ናሽናል ሂውማን ራይትስ ኢንስቲትዩሽን የሚባላለ ያ እንግዲህ በዓለም ውስጥ በሙሉ ያሉ ተመሳሳይ ተቋሞችን የሰብአዊ መብት ተቋሞችን አንድ ላይ በኔትወርክ ለተለያየ ፐርፐስ ለመደገፍ ሬጉሌት ለማድረግ ሬጉሌት እንኳን ማድረግ ሳይሆን የፓሪስ ፕሪንሲፕልስ የሚባል ስታንዳርድ አለ እነዛን ስታንዳርዶች ምን ያህል አፕላይ ያደርጋሉ ኮምፕላይ ያደርጋሉ የሚለውን እየለየ independent ናቸው effective ናቸው ብሎ የካቴጎራይዝ የሚያደርጋቸው ናሽናል ሂውማን ራይትስ ኢንስቲትዩሽኖች አሉ የተወሰነ ማስተካከያዎች ማድረግ አለባቸው ብሎ የሚመድባቸው አለ አይ በጣም አስኪ ነው ብዙ ነገሮች መሰራት አለበት ብሎ የሚመድባቸው አለ ኤ ካቴጎሪ ቢ ካቴጎሪ ሲ ካቴጎሪ ብለን እንጠራዋለን ኤ ያው ሁሉንም ስታንዳርዶች ያሟላሉ በበቂ ሁኔታ የተወሰነ ትንንሽ ማስተካከያዎች ሊያስፈልግ ይችላል ሊሰራባቸው የሚችሉ ሁኔታዎች ሊኖሩ ይችላሉ ግን አብዛኛውን ያሟላሉ ብሎ የሚላቸውን ኤ ስታተስ ውስጥ ይከታል የኢትዮጵያ ሰብአዊ መብቶች ኮሚሽን ከ2013 እንደ ፈረንጅ አቆጣጠር አንድ አሰስመንት አካሂዶ ነበረ በተመሳሳይ ሁኔታ ካቴጎራይዝ እንዲደረግ ማለት ነው በዛን ጊዜ በተለይ ደግሞ በጣም ብዙ ችግሮች አሉበት ተብሎ የተጠቀሱ ሁለት አዋጆች ነበሩ የጸረ ሽብርተኛ አዋጅ እና የኤንጂኦ ህግ በተለይ ከውጪ ከኢንተርናሽናል ኮሚኒቲ ገንዘብ እንዳይቀበል ወይም በሚቀበለው መጠን በጣም አነስተኛ እንዲሆን የሚያደርግ አዋጅ በሚረቀቅበት ጊዜ ስለነበረ በዛን ጊዜ እነዚህ ሁለት አዋጆች በተለይ በሰብአዊ መብት ሁኔታ ላይ የሚያደርሱትን ችግሮች በትክክሉ አላሳየም እንዳይወጡም ቡትኮታ አላደረገን በሚል የቢ ስታተስ ነበር የተሰጠው ፉሊ ኢንዲፐንደንት እና ኢፌክቲቭሊ እየሰራ አይደለም በሚል ሶ ከዛ በኋላ ነው እንግዲህ ቀደም እንዳልኩት ከሁለት አመት አካባቢ ጀምሮ በሚደረገው ሪፎርም ብዙ ማስተካከያዎችን እነዚህ የተሰጡትን ሪኮመንዴሽኖች አስተካክለናል ብለን ስላሰብን
አሁን ኦክቶበር ላይ ሴሽን ነበረው የግሎባል አላያንስ ኦፍ ናሽናል ሂውማን ራይትስ ኢንስቲትዩሽን በዛ ሴሽኑ ላይ እንደገና ተመልሶ ኢቫሉዌት እንደነደረግ አፕላይ አድርገን አፕላይ በተደረገው መሰረት አሰስ ተደርጎ በርካታ ማስረጃዎችን መረጃዎችን እንድንሰጥ ከተደረገ በኋላ የኤ ስታተስ ተሰጥቶናል። የኤ ስታተስ ተሰጠን ማለት አንድም በዚህ በግሎባል አላያንስ ውስጥ እንደ አንድ ተቋም እንትን ውስጥ እንደ ቦርድ አይነት መዋቅር አላቸው። እዛ ውስጥ ቮትም የማድረግ የመመረጥም ፓርቲሲፔት የማድረግ ፓወር ይሰጠናል። ያ ማለት በዛ ፎረም ላይ ድምጻችንን የማሰማት በተለይ የአፍሪካን ኢንስቲትዩሽኖችን የአገራችንን ሁኔታ ቮይስ ለማድረግ ሁኔታዎችን ያመቻችልና እንደዚሁም ደግሞ በዩኤን ሂውማን ራይትስ ካውንስል እና መሰል የዩኤን የሰብአዊ መብት ሜካኒዝሞች ውስጥ ፉሊ ፓርቲሲፔት ሜምበር በስብሰባዎች ውስጥ ተሳታፊ ሆነን አሁንም ድምጻችንን የማሰማት ሁኔታዎችን ያመቻችልናል። ስለዚህ ትልቅ ለውጥ ነው ይሄን ሪኮግናይዝ መደረጉ። ምክንያቱም ይሄ ራሱ የሚያሳየው ምን ያህል ኢንዲፔንደንት እንደሆነ ምን ያህል ክሬዲብል እና ቪዚብል መሆን እንደጀመረ ተቋሙ የሚያሳይ ስለሆነ ትልቅ ማይልስቶን ነው ለኛ። ኦኬ ሶስት ጥያቄዎች በተከታታይ መጥተዋል። በተለይ ወታ ላይ ቀደም ተከተል ቢጠይቅሽ አንደኛው በአሁን ሰዓት ላይ የትግራይ ተወላጅ ልጆች በየከተማው በአዲስ አበባ የሚሆን indiscriminately እየተሰበሰቡ እየታሰሩ ነው የሚላለ እና እዛ ላይ ምን ሪፖርት አላችሁ ምንስ ያደረጋችሁ ነው የሚል ጥያቄ አለ። እሱ ላይ ያው አንዱ እንግዲህ ስራችን ሞኒተር ቀደም እንዳልኩት ሞኒተር ማድረግ ነው የሂውማን ራይትስ ሲቹዌሽንን በአስቸኳይ ጊዜ አዋጅም ቢሆን የሰብአዊ መብት ኮሚሽን ስልጣን አለው የሰብአዊ መብት ሁኔታዎችን ሞኒተር ማድረግ። ስለዚህ በዛ መሰረት የአዲስ አበባም ላይ ሆነ በሌሎች ከተሞችም እየታሰሩ ያሉ በብሔር ተኮር ነው ተብሎ የሚገመቱ ሰዎችን እየተከታተልን ከሚመለከታቸው ባለድርሻ አካላት ጋር እየተነጋገርን ነው። ሪፖርትም አውጥተናል ሁኔታው እንደሚያሳስበን ችግሩን በተቻለ መጠን መቅረፍ እንዲቻል ለሚመለከታቸው ባለድርሻ አካላትም ሁኔታውን እንዲመለከቱት ሪፖርት አውጥተናል። ቀደም እንዳልኩት ሪፖርቶቻችንን አጭርም ሆነ ረጅም ሪፖርቶቻችን በፌስቡክ በዌብሳይታችን ታገኙታላችሁ። ይሄንንም እዛው ላይ እንታገኙት ሪፖርት ይሆናል። ኦኬ የተለያዩ እናንተም አይ ቲንክ ሪፖርት አውጥታችሁ ነበር እዛ ላይም ነው መሰለኝ እንደ ታምራት ነገራ ሪፖርት እንትን ጋዜጠኞች ታስረው የት እንዳሉ የማይታወቅ ጥያቄዎች አሉ። እዛ ላይስ ታምራት የት ነው ያለው? እሱን የምታውቁት ነገር አለ? መጠየቅ የምትችሉት ጥያቄ አለ? በምን አይነት መንገድ ነው ከመንግስት ጋርስ እንደዚህ አይነት ነገሮች ሲፈጠሩ መወያየትና መጠየቅ የምትችሉት? አዎ እንደተባለው የታምራት ነገራንም ሌሎችንም ጋዜጠኞች ተመልክቶ ያወጣነው አጭር ሪፖርት አለ። ሪፖርት ሳይሆን ያሳስበናል የሚል መግለጫ ነው። ሞኒተር እያደረግን ነው፣ በዚህ ቦታ ነው ያለው ማለት አይቻልም። ያው ቅድም እንዳልኩት የኛ አንዱ ኃላፊነት ሁኔታዎችን አይቶ አሳሳቢ የሆኑ ችግሮችን ወይም ጥሰቶችን መጠቆም የሚመለከታቸው ባለድርሻ አካላት ችግሩን እንዲቀርፉ በሚዲያም ሆነ ፕራይቬት አድቮካሲ በመስራት ሁኔታው እንዲለወጥ ተጠቂው አስፈላጊው ሪድረስ እንዲያገኝ የሰብአዊ መብት ጥሰት የሚያደርሰው ደግሞ ተጠያቂ የሚሆንበትን ነው። ስለዚህ እነዚህን ሁኔታዎች ለሚመለከተው ባለድርሻ አካላት አሳውቀናል። አስፈላጊው እርምጃ እንዲወሰድ ጥያቄም አቀርበናል። ጉትጎታም እያደረግን ነው። ለጊዜው አዲስ የሆነ መረጃ የለንም፣ ግን በቅርቡ የተወሰነ አትሊስት ያለበትን ቦታ የሚታወቅበት ሌሎቹም ያለበት ቦታ እንኳን ለጊዜው ታውቋል። ቤተሰብ እንዲጎበኘው ተደርጓል። ጠበቃ የሚለው ነበር ትንሽ አጠያያቂ የሆነው፣ እሱኛውም እየሞከርን እንገኛለን። ግን ሌሎቹን በተመለከተም እየተከታተልን እንደ አስፈላጊነቱ እና እንደ ሁኔታው በቂ መረጃ ሲኖር ሪፖርት እናወጣለን። ጥሩ።
I think the nectar shawl to get the nectar calendar again. I'm going to get out of quickly. Can you please elaborate on the recent resolution calling for new investigation? What is the Ethiopian Human Rights Commission stand on it? Can this decision compromise the credibility of previous report? Ilal, kadem nakakta shwal mejemmer izila entin kalsh. Yaw gdin kadem ndalkut meterrasha lay siwata betwosana merku tweak tadergo no resolution yewataw complement add on endhone ye joint investigation የሚጠቁ በሚጠቁ መልኩ ነው መጨረሻ ላይ አዶፕት የተደረገው ግን ዞሮ ዞሮ መጨረሻ ላይ ይሄ ኢንዲፔንደንት ኤክስፐርት ኮሚሽን ተቋቁሞ የነሱ ተርምስ ኦፍ ሬፈረንስ ዲፋይን ተደርጎ ምን አይነት ስራ ነው የሚሰሩት በምን አይነት ሁኔታ የሚለው ገና ወደፊት የሚገለጽ ስለሆነ በይሄ ነው ለማለት ትንሽ ያስቸግራል ግን ቅድም እንዳልኩት በተወሰነ መልኩ ካውንተር ፕሮዳክቲቭ ነው ብለን እናስባለን ለጊዜው ግን እኛ ኢንቨስቲጌት ማድረጋችንን አላቆምንም ቅድም እንዳልኩት በቅርቡ የተለቀቁ አካባቢዎችን ኢንቨስቲጌሽን ቲም ልከን ኢንቨስቲጌት ማድረጋችንን ቀጥለናል እንግዲህ ኤክስፐርቶቹ ደግሞ ከእንትን ካሉ በኋላ ከተሰየሙ በኋላ ምን አይነት ስራ ለመስራት ያስባሉ ኢትዮጵያ መንግስት ጋር ምን አይነት ግንኙነት ይኖራቸዋል የሚለው በሂደት የሚወሰን ስለሆነ እሱ ላይ ለመናገር ትንሽ ያስቸግራል። ኦኬ አይ ቲንክ ሂም ተመልሶ ሊሆን ይችላል አዲንግ ኦን ቱ ዘ ዮፍታይስ ኳስቸን ኢፍ ኢትዮጵያ ዲድ ኖት አክሴፕት ዘ ኒው ኢንቨስቲጌሽን ኩድ ኢትዮጵያ ሙቭ ኦን ቱ ዘ ኔክስት ስቴፕ ኦፍ ኢምፕሊመንቲንግ ሶሉሽንስ ዊዝ ኢትዮጵያን ሂውማን ራይትስ ካውንስል ኢን ዘ ፍሮንት ሲት ናው ዳት ዩ አር ኦን ኤ ስታተስ እስካሁን እንግዲህ ባለው ሁኔታ ቀደም እንዳልኩት በሬኮመንዴሽኑ መሰረት በመንግስት የተቋቋመው ኢንተርሚኒስትሪያል ታስክ ፎርስ ስራውን ቀጥሏል ብዙ ለውጥ ይኖራል ብዬ አልገምትም በዛ ረገድ ምክንያቱም የኢትዮጵያ መንግስት አክሴፕት አላደረኩም ስላለ ሬዞሉሽኑ በታስክ ፎርሱ የሚሰራቸውን ያቀዳቸውን ስራዎች ይቀጥላል ብዬ ነው የምገምተው ሶ ያ ታስክ ፎርስ ደግሞ ዋና ለመስራት ያቀደው በጆይንት ኢንቨስቲጌሽኑ ሬኮመንድ የተደረጉትን አክሽኖች ኢምፕሊመንት ለማድረግ ነው እየሰራ ያለው በዛ መልኩ ፕሮሲድ እንደሚያደርግ ነው የምናቀው እሺ በጣም አመሰግናለሁ ራኬም ወደ መጨረሻው ፕሮግራም ደርሰናል ማለት ነው ብዙ ጥያቄዎች ጠየቁንም በስራቱ መልስ ለመለሽ በጣም እናመሰግናለን ለሰው ለውጭ ሆኖ ለሚያይ ከዳያስፖራው የሚሆን ከአገር ውስጥ ይሄን ኮሚሽን ላይ የኔ ነው ብሎ እንዲቀበለው ኢንዲፔንደንት ኢንቨስቲጌሽን ነው ብሎ እንዲቀበለው እምነቱም እንዲያድር የሚመጣውም ኢንፎርሜሽንም ደግሞ አክዩሬት ነው ብሎ ለመቀበል እንዲያስችል ምን ይደረጋል በሽታ ሲያለሽ ለሚቀጥለው ጊዜ ዋናው እሱ ላይ ስለሆነ ሪፖርቲንግ ማውጣቱ ብቻ ሳይሆን ከቲፒኤልኤፍም ግሩፕም ይሁን ከኢትዮጵያ መንግስትም ይሁን ከኤርትራም ይሁን ይሄንን መቀበል አለባቸው ብያ ማለው አንድ ነገር መልስ እንዲገኝ ማለት ነው ጥፋቱም የጠፋውም ስለዚህ ከናንተ ምን ይዛችሁ መቅረብ ያላችሁ ይመስልሻል ምንስ ሊቀየር ይችላል ብለሽ ታስቢያለሽ ቀድም እንዳልኩት እንግዲህ ይሄ joint investigation ዋና ያተኮረው ምን ያህል ሰው ሞቷል ምን ያህል ተጎድቷል የሚለው ሳይሆን at least በዚህ ጦርነት ምን አይነት የሰባዊ መብት ጥሰቶች ደርሰዋል at least እንደ ማሳያ ይሆናል ባልናቸው አካባቢዎች እንኳን ምን ያህል ችግሮች ተደርሰዋል የሚለውን ለማሳየት ነው ይሄ ሪፖርት ግን ዋና እንደመነሻ ሆኖ ውይይቱን መጀመር አለበት ነው ምክንያቱም አሁን ችግሩ የደረሰባቸው የሰባዊ መብት ጥሰት የደረሰባቸው ሰዎች አሉ ችግሩን የፈጸሙ ሰዎች ተጠያቂ ሊሆኑ ይገባል ያ ወደፊት ተመሳሳይ ችግር እንዳይፈጸም እንዳይደገም ይረዳል ብለን ስለምናምን ማለት ነው ያንን ግን ብዙ ጊዜ እንደዚህ አይነት ድርጊቶች ከመንግስት ብቻም አይደለም መጠበቅ ያለብን እንደ ህብረተሰብ የሰባዊ መብት ውይይት መጀመር አለበት እንደምናቀው አገራችን በጣም ፖላራይዝድ ነው በብሄር ፖላራይዝድ ነን በፖለቲካ አመለካከት በሃይማኖት በጣም ፖላራይዝድ የሆነ ማህበረሰብ ስላለን ያንን ያ ፖላራይዜሽን ደግሞ ትንሽ ምክንያት ነው የሚፈልገው ወደ ግጭት ወደ ሰባዊ መብት ጥሰት ለመሄድና
ያንን ልንቀርፍ ምንችልበት አንዱ መንገድ የሰባዊ መብት ውይይቶችን ዳያሎጎችን ኮንቨርሴሽኖችን መጀመር ነው። ኦልሞስት ሁሉም የህብረተሰባችን አካል የሰባዊ መብት ጥሰት ያልደረሰበት አካል አለ ማለት በጣም ያስቸግራል። ስለዚህ እንዴት ነው ወደፊት ምን ሄደው የሚለው ያንን እንዴት እንከላከላለን ካሁን በኋላ እንዳይደገም እንዴት ምን መሰራት አለበት ወደሚለው ስቴፕ መሄድ ስለሚያስፈልግ ይሄንን ደግሞ ምን መጠበቅ ያለብን ከመንግስት ብቻ ሳይሆን በአጠቃላይ ከህብረተሰቡ ነው። ምክንያቱም ሶሻል ሚዲያ ላይ የምናየው ፖላራይዝድ የሆኑ ስቴትመንቶች ከመንግስት ብቻ የመጡ አይደለም ከህብረተሰቡ አካል ስለሆነ ያንን ድርጊት ላለ በዛ አይነት ፖላራይዝድ የሆነ ስቴትመንቶች ተሳታፊ ያለ መሆን ውይይቱን የመጀመር እንደ አንድ አገር ህብረተሰብ አብሮ ለመኖር የሚያስፈልጉትን ውይይቶችና ድርጊቶች የባህሪ ለውጦች ለማምጣት አስፈላጊውን እርምጃ መራመድ ስለሚያስፈልግ ሁላችንም በዚህ ነገር መሳተፍ ያለብን ይመስለኛል። ጥሩ ብለሻል። ተመሳሳይ ጥያቄ ወደ ኋላ የመጣሁን የሰው ህብረተሰብ ብቻ ሳይሆን ከእናንተ እንግዲህ እንዳልሽው የተለያየ ኢትዮጵያ ራሱ የቻለ የሁማን ራይትስ ኮሚሽን ካለ ሌላው አፍሪካ ሀገር ይሁን ምናምን ተዋቅሮ any support from African human rights institution ሚላለ አብሮ ተዋቅሮ መስራት የሚቻልበት መንገድ አለ ወይስ ራሱን አክልሎ ብቻ የሚቀመጥ ኮሚሽን ነው? እንዴት ነው ዩኒቲ መፍጠር የሚቻልበት መንገድ ሳለ ወይ ስፔሻሊ አፍሪካ ውስጥ ማለት ነው? ሶ አፍሪካ ውስጥ አለ ኔትወርክ ኦፍ አፍሪካን ናሽናል ሂውማን ራይትስ ኢንስቲትዩሽን የሚባል ናንድሪ ብለን የምንጠራው ኔትወርክ አለ። ናይሮቢ ነው ቤዝድ ሆኖ የሚሰራው። ግን ያው ሊገመት እንደሚችለው የተለያዩ ተቋም የራሳቸው ባህሪና አንዳንድ ጊዜ ኢንዲፔንደንት ያለ መሆን ሁኔታም ስላለ ኔትወርኩን በጣም አጠናክሮ መሄድ ራሱን የቻለ ቻሌንጆች አሉት። ግን አብረን ለመስራት አብረን ለመጠናከር እና በአንድ ድምፅ በተለይ ኢንፍሉዌንስ ማድረግ የምንፈልጋቸው ጉዳዮች ላይ ለመስራት እንሞክራለን። ግን ያው ራሱ ጠንካራ ኔትወርክ ስላልሆነ እሱንም ማጠናከር አንዱ ሌላው ስራ ነው የሚሆነው። እንደ አንድ ሪጅን እንደ ሪጅናል ኢንስቲትዩሽኖች ለማውራት እና ኢንፍሉዌንስ ለማድረግ በአለም አቀፍ ደረጃ የሚካሄደውን ውይይት ላይ ኢንፍሉዌንስ እንዲኖረን ሁላችንም ተጠናክረን መሄድ አለብን። ግን ራሱን የቻለ ቻሌንጆች ስላሉት ለዛሬ የሚሆን መፍትሄ ላይሆን ይችላል። ጥሩ፣ በጣም አመሰግናለሁ። እንግዲህ ካልጠየቅኩት ጥያቄ ካለ ሰው ተመልካች ይሄንን ቢያቅ ስለኛ እፈልጋለሁ ብለሽ አንድ ላይ ሳምራይዝ አድርገሽ ያለውን ሁኔታ ለማስረዳት እንድትቺ ክሎዚንግ ስቴትመንትስ ልስጥሽ እና ፕሮግራማችን እንጨርሳለን ማለት ነው። መልሼ ወደ አንቺ ልምጣ። ድንገት እንግዲህ የመጨረሻ ክሎዚንግን ወደ ሌላኛው ማንዴታችን ልውሰደው እና የሰብአዊ መብት ማስፋፋት ማስተማር የሚለው ትልቅ ራዕይ በራሱ ተሸክሞ የሚሄድ ነው። የሰብአዊ መብቶች ኮሚሽን ራዕዩ የሰብአዊ መብት ወይም የሰብአዊ መብቶች ባህል የሆነባት ኢትዮጵያን ማየት ነው የሚለውን ራዕይ ይዞ ነው በአዲስ መልኩ እየተንቀሳቀሰ ያለው እና ያ ራዕይ ደግሞ ለብቻው እንደማያስፈጽመው የታወቀ ነው። ስለዚህ የሁሉንም ሰዎች ሰፖርት እንፈልጋለን። በአገራችን የሰብአዊ መብቶች ባህል የሆነባት አገር እንዲኖረን ሁላችንም ተረባርበን የሌላውን ሰው መብት ሪስፔክት አድርገን ፕሮሞት እያደረግን የራሳችንንም አውቀን ኤክሰርሳይዝ እያደረግን መሄድ ስለሚያስፈልግ ያ የሁላችንም እገዛ ስለሚያስፈልግ ሁላችሁም ጆይን እንድታደርጉን እንድትተባበሩን በሀገራችንም ያንን ባህል ማስፋፋት አስፈላጊውን እንድትሰሩ ጥሪ አቀርባለሁ። በጣም አመሰግናለሁ። በጣም አመሰግናለሁ ራኬብ። እንግዲህ እንዳያችሁት እንደሰማችሁትም ከሆነ እንግዲህ የኮሚሽኑ ኢንዲፔንደንሱን ለማረጋገጥም ማቅረብ የሚችላቸውን ሪፖርቶችን በስርዓቱ ራኬብ አጫውታናች ማለት ነው። በሀገራችን ትልቅ ችግር እንዳለ ሁላችንም እናውቀዋለን። ሰላም እንዲያርግልን። ግን ከሁሉም ከኔም ደግሞ ጥያቄ የሚመጣው በዘር ተከፋፍሎ የትም እንደማያደርሰን አውቀን ዳያሎግ መፍጠር የምንችልበት በጠረጴዛ የተቀምጠን መወያየት የምንችልበትን ሰዓት ነው እና ብዙ ሰዎች እያለቁ ነው። አብዛኛውም ጊዜም ደግሞ የሚጎዳው ድሃው ምስኪኑ ልጆች፣ ህፃናቶች፣ እናቶች ናቸው እና እነሱም ደግሞ በእነሱ ደም ላይ ቆመን ዝም ብለን የማይሆን መፈክር እንዳናደርግ ስፔሻሊ ሶሻል ሚዲያ ላይ ያለንም ህዝቦች ደግሞ በስርዓቱ የምንናገራቸው ነገሮች ቆጥበን ከእውነት ጋር በተያያዘ መንገድ
بروباغاندا منجد سايهم بأونس لاي بتمسك منجد هلو قدام راكب لو عليك كتني يوم كل اللي يالتقود ده هبرت سب على بلو لما نقدر أيشال منا يعني دوزرس بتشاسي قدام من نشوف كهونة هلو نقدر من كنس هبرت سب إن ده نهون عند لاي مسرات يوند مهمم يعني مهمم نو يهت مهمم يعني يهت مهمم نو بلن من رمام ده من نشل بتن ساعات لو أنا من فلقو አገራችንን ሰላም ያርግልን ሰላም ካለ ደግሞ ብዙ ነገሮችን መስራት እንችላለን ማደግ እንችላለን ትልቁ የረሃብም ችግር የድህነት ችግር ያለመማርን ችግር ደግሞ አብረን ማንቀሳቀስ የምንችለው ጦርነት ሲቆም ነውና በጦርነት ይወደሙትን ወደኋላ የቀረች አገራችንን ደግሞ ጭራሽ በጦርነት ምን ያህል ወደኋላ እንደቀረች ሁላችንም ማስተውልን አንድ ላይ መስራት ያለብን ህዝቦች መሆኑን ማወቅ እንዳለብን በማስተዋል ጸሎት በማቅረብ አገራችንን ሰላም ያርግልናለሁ ራኬብም ይህን ሰዓት ተጠብቀሽ አብረሽን ስለቆየሽ እግዚአብሔር ይባርክልኝ እላለሁ በዚሁ እንግዲህ መከታተለው ፕሮግራም እስከምንገናኝ ድረስ በፍታይ ሾስምና በሁሉም ተመልካቾች ስም እግዚአብሔር ይባርክልኝ ብዬ ምስጋናውን ወደ አንቺ አድርጄ ፕሮግራማችንን በዚህ ላይ እንጨርሳለን በጣም አመሰግናለሁ መጪው አዲስ አመት እንግዲህ ለሁላችንም ብሩህ ተስፋን የሚያመጣ እንደሚሆን ተስፋ አደርጋለሁ እመኛለሁ በጣም አመሰግናለሁ አሜን አሜን ለሁላችንም ሰላሙን ያምጣልን ደና ሰንብቱልን ቴንክ ዩ